يتجمجم ريبورت انه يقل استهيت لمستات على كذا قايا انيا ايينو 2014 بجيت عامتن افصاصماچن اتقالاي كامتو اتقالاي قدا قايا سيتاي يسكيت عامت بنبر بلن يجمجم يسكيت عامت نبر بلن جمجمنال በተለይ ሀገራዊና ዓለም አቀፋዊ ሁኔታው ለኢንዱስትሪዎቹ እጅግ በጣም አስቸጋሪ በሆነበት ሁኔታ ተጨባጭ ውጤቶችን አስገኝተናል። ይሄ ከላይ እስከታች ያለው የመንግስት መዋቅርና ባለድርሻ አካላት ሴክተሩ ላይ የሰሯቸው ስራዎች ውጤት በማምጣታቸው የተገኙ ናቸው የሚል ግምገማ ነው ያለን። በዚህ ውስጥ እንደማሳያ ያየነው አንዱ ኤክስፖርትን በተመለከተ ነው። ኤክስፖርትን በተመለከተ ባለፉት 10 አመታት እንደ ሀገር ለማኑፋክቸሪንግ ኢንዱስትሪ የተሻለ ነባራዊ ሁኔታ በነበረበትም ጭምር ያልተገኘ ውጤት 500 ሚሊዮን 44000 ዶላር ማስገኘት ይችላል። ይሄ በዋጋ ብቻ ሳይሆን በመጠን ተወስዶ ሲታይ ባለፉት 10 አመታት ከፍተኛ ውጤት የታየበት ነው። ይሄ በረብር በተሰራ ስራ ስለሆነ እንደ አንድ ስኬታማ ጊዜ አድርገን እየወሰድነው። ሁለተኛው የማምረት አቅም አጠቃቀምን ማሳደግ ነው። በአመቱ መጀመሪያ ላይ የነበረው ወደ 46% ነበር የማምረት አቅም የነበረው። ይሄንን የመቀየር ስራ በጣም አድካሚ እና ብዙ ጥረቶችን የሚጠይቅ ነው። የብዙ ስራዎችም ቅንጅት ስለሆነ ማለት የኢንዱስትሪዎችን የማምረት አቅም ቆልፎ ያዙ በጣም በርካታ ሰናክሎች በጣም በርካታ ችግሮች ናቸው ያሉት። እነዚህን ለመፍታት በተሰሩ ስራዎች ወደ 52% የማምረት አቅማቸውን ከፍ ለማድረግ ተችሏል። ይሄም እንደ አንድ ስኬት ይወሰናል። ሶስተኛው ማሳያ ብለን የወሰነው የስራ ድል ፈጠራን በተመለከተ 258000 ለሚሆኑ ዜጎች በከፍተኛ በመካከለኛና በአነስተኛ ኢንዱስትሪዎች የስራ ድል ለመፍጠር ታቅዶ ነው የተሰራው። አንዳንዶቹ ኢንዱስትሪዎች በኋላ ላይ ማነሳዋለሁ በአለም አቀፋዊ ችግር ምክንያት ኢንዱስትሪዎቻቸውን ለመዝጋት በተገደዱበትም ጊዜ አማራጭ መፍትሄዎችን በመፈለግ ሰራተኞቻቸውን ይዘው እንዲቀጥሉ በማድረግ በአመቱ ወደ 255000 የሚደርሱ ቋሚ ሰራተኞች እንዲቀጠሩ የማድረግና ነባሮቹ እንዲቀጥሉ የማድረግ ስራ ተሰርቷል። ይሄም ከአጠቃላይ አፈጻጸሙ ወደ 98% የሚደርስ ነው። ሌላኛው ልዩ ትኩረት ሰጥተን መስራት አለብን ብለን አቅደን የሰራነው ገቢ ምርትን ከመተካት አኳያ ነው። ገቢ ምርቶችን ለመተካት አዳዲስ ስልቶችን፣ አዳዲስ የገበያ አማራጮችን፣ አዳዲስ ምርቶችን በማምረትም ጭምር እየተሰራ ነው። ከዚህ አኳያም የተገኘው ውጤት በጣም ከፍተኛ ተደርጎ የሚወሰድ ነው። ከ2 ቢሊዮን ዶላር በላይ ገቢ የተገኘበት ነው። የመፈጸምና የማስፈጸም አቅም ግንባታ ብለን በለየናቸው ስራዎች የተቋሙን አደረጃጀት አዲሱን አሰራር ተከትሎ ከመዋቀር ጀምሮ የአሰራር ማኑዋሎችና ስርዓቶችን በመዘርጋት እና የስልጠናዎችንም በመስጠት ጀምር ከላይ እስከታች የተሰሩት ስራዎች ውጤታማ ነበሩ የሚል ግምገማ ነው ያለን። እነኚህን አጠቃላይ ሁኔታዎችን ወስደን ስናይ አንዱ ስኬታማ ነው እንድንል ካደረገን ነገር መካከል በውጤት ደረጃ ሲለካ ይሄ ነው። ሁለተኛው ለቀጣይ አመት መሰረት የሚሆኑ ስራዎችም የተሰሩበት አመት ነው የሚል ግምገማ አለ። ለቀጣይ አመት ለማኑፋክቸሪንግ ኢንዱስትሪው መሻሻል ማደግ አስተዋጽኦ የሚያበረክቱ ስራዎችም የተሰሩት በዚህ አመት ነው። አንዱ ረጅም ጊዜ የቆየውን ፖሊሲ በሚኒስቴር መስሪያ ቤት ደረጃ አጠናቀን ለሚመለከተው አካል እንዲቀርብ ያደረግንበት አመት 2014 ነው። ይሄ ፖሊሲ እንደ አንድ ሰነድ ልናየው እንችላለን። ነገር ግን በጣም ብዙ ባለድርሻ አካላትን ተከታታይነት ያለው ውይይቶች እንዲወያዩ ግብአት እንዲሰጡ ባለሀብቶች፣ የሀገር ውስጥም የውጭ ባለሀብቶችም፣ ምሁራንም፣ ባለድርሻ አካላት፣ የክልል ከፍተኛ አመራሮች እና የምክር ቤቱ ቋሚ ኮሚቴ አባላትም ጭምር የተሳተፉበት የፖሊሲ ዝግጅት ተጠናቆ ለሚመለከተው አካል እንዲቀርብ ተደርጓል። ይሄ በቀጣይ ወደ ተግባር በሚገባበት ጊዜ ለኢንዱስትሪው ትልቅ አስተዋጽኦ ያበረክታል የሚል እምነት አለን። በውይይቱ ብቻ በባለሀብቶቹ ዘንድ ከፍተኛ መነቃቃትን ፈጥሯል።
መነቃቃትን ፈጥሯል። ሁለተኛው አራዲስ ኢኒሼቲቮችንም ቀደም ሲገለጽ እንደነበረው የሰራንበት አመት ነው። በሌላ በኩል የንቅናቄ ስራ መስራት አለብን ብለን የተወሰናቸው የምክር ቤት አባላት ባላችሁበት የጀመርነው የኢትዮጵያ ታምርት ንቅናቄ ማኑፋክቸሪንግ ኢንዱስትሪው በዚህ ሀገር ላይ አጀንዳ እንዲሆን ከላይ እስከታች ያለው መዋቅር ልዩ ትኩረት እንዲሰጥ ለማድረግ የቻልነው 2014 ነው። ይሄ በ2015 ላይ ኢምፓክቱን ማየት ይችላል። ከፍተኛ በጀት ለዘርፉ እንዲያዝ፣ መሬት እንዲዘጋጅ፣ አደረጃጀቶቹ እንዲሻሻሉ በማድረግ ረገድ ከፌደራል ጀምሮ እስከ ታችኛው መዋቅር ድረስ ንቅናቄው የፈጠረው በጎ ተጽዕኖ በእኛ በኩል ጥሩ ነው፣ ስኬታማ ነው እንድንል ያደረገን ነው። በተለይ ደግሞ ችግሮችን ለመፍታት ጠንካራ ቅንጅት እንዲፈጠር በተቋማት መካከል በእኛ ብቻ ሳይሆን በክልል በኩል ያሉ አስፈጻሚ ተቋማት በጋራ ቁጭ ብለው የአምራች ኢንዱስትሪዎቹ ችግሮች ምንድናቸው ብሎ ለመለየትና በጋራ ለመስራት የተሄደበት ርቀት አመቱን ውጤታማ አመት ነበር። አዳዲስና ለሚቀጥሉ ስራዎቻችንም አስተዋጽኦ የሚያበረክቱ ጅምሮች የታዩበት ነው የሚል ግምገማ ነው ያለን። በሌላ በኩል 2014ን የተሳካ ነው እንድንል ካደረገን መካከል ኢንዱስትሪዎቹ በበርካታ ችግሮች ታንቀው ነገር ግን ችግሮችን ሳናይ የበለጠ በድሎች ላይ አተኩረን በመስራታችን የተገኙ ስለሆኑ ናቸው እንጂ አደናቅፈው የሚያቆሙና ኢንዱስትሪውን ወደ ኋላ ሊጎትቱ የሚችሉ በጣም በርካታ ችግሮች የተስተዋሉበት አመት ነበር። ሁላችሁም እንደምታስታውሱት እስከ ህዳር ድረስ በተሟላ ሁኔታ ወደ ስራ ለመግባት የሚያስችል ነገር አልነበረም። 2014 ላይ የጦርነት ድባብ የነበረበት ነው። የኢንሴኩሪቲ ችግር የነበረበት ነው። ከዚህ ጋር የተያያዙ ስሜቶች በአምራች ኢንዱስትሪው ዘርፍ ኢንቨስትመንት ላይም በማምረት ላይም የነበራቸው ጫና ቀላል አይደለም። የተሻለ ምርት እናገኝባቸዋለን፣ የስራ እድል እንፈጥርባቸዋለን ብለን ባሰብናቸው ቀጠናዎች ህወሓት ባደረሰው ጉዳት ምክንያት ቀላል የማይባሉ ኢንዱስትሪዎች ተጎድተው የነበረበት ሁኔታ ስለሆነ በእቅዱ ላይ ራሱን የቻለ ተጽዕኖ ያሳደረበት ነበር። እሱን ለመጠገን እና እሱን ወደ ስራ ለማስገባት የተደረጉ ጥረቶችን ስናይ ችግሮቹን በመቋቋምና ውጤት በማምጣት ረገድ የነበረው ሁኔታ እንደ በጎ ተደርጎ የሚወሰድ ነው። ከዓለም አቀፋዊ ጫናዎቹ በዲፕሎማሲ በብድርና በእርዳታ አቅርቦት መካከል ካሉት ችግሮች ባለፈ አግባ የነበረንን ፕሪቪሌጅ አጥተን አብዛኞቹ ኢንዱስትሪዎች ምርቶቻቸውን ወደዛ ወስደው ሊሸጡ የሚችሉበትን ሁኔታ እንዳያገኙ የተደረገበት ወቅት ስለነበር እሱንም ሁሉ አልፈን ነው ይህንን ኤክስፖርትና የስራ እድል ፈጠራዎችን ማሳካት የቻልነው። እንደምታውቁት የውጭ ምንዛሬ እጥረቱ እጅግ በጣም ከፍተኛ በመሆኑ ባለፈው ዓመት የትኛውም ምናልባት በጣም ጥቂት የሚባሉ ኢንዱስትሪዎች ካልሆኑ በስተቀር አብዛኞቹ ኢንዱስትሪዎች የውጭ ምንዛሬ አግኝተው ለመስራት ተቸግረው የነበሩበት ወቅት ነበር። ግን እሱን ሁሉ ሜንቴን አድርገን ለመስራት በተደረገ ጥረት የተገኘ ውጤት ነው። ስለዚህ ምቹ በሆነ ሁኔታ ሳይሆን ምቹ ባልሆነ ሁኔታዎችም ጭምር ተሰርቶ የተገኘ ስለሆነ ለሚቀጥሉት ዓመታት 2014 ላይ የተሰራው ስራ ለ2015 እና ከዚህ በኋላ ላሉት ዓመታት መሰረት የሚጥል ነው። በአንድ በኩል ያሉትን እድሎች በመጠቀም በሌላ በኩል ደግሞ ያጋጠሙ ተግዳሮቶችን፣ ችግሮችን ተቋቁሞ ውጤት በማምጣት ለውጥ በማምጣት ረገድ የነበሩት አጠቃላይ ሁኔታዎች የተሻለ ተደርጎ የሚወሰድ ነው እና እነኚህን ሁሉ ደምረን ስናይ በእኛ በኩል 2014 ስኬታማ በማኑፋክቸሪንግ ኢንዱስትሪው ውጤት የተገኘበት ነው የሚል እምነት አለ። ነገር ግን ደግሞ አሁንም ድረስ በዘርፉ የሚታዩ በጣም በርካታ ችግሮች እና በቅርብ መመለስ ያለባቸው የበለጠ ቅንጅት ድጋፍ የሚጠይቁ በጣም በርካታ አሳሳቢ ጉዳዮች ስላሉ እነኚህን ደግሞ ለይቶ መስራት ያስፈልጋል የሚለውን ማየት ይገባል። ይሄም ብዬ በተነሱት ጉዳዮች ላይ የተወሰነ አስተያየት ለመስጠት አንዱ የተነሳው የአምራች ኢንዱስትሪ ልማት ስትራቴጂን በተመለከተ ስትራቴጂ ተቀርጾ ለቋሚ ኮሚቴ እንዲቀርብ በተሰጠው አስተያየት መሰረት ተግባራዊ አልተደረገም የተባለው ለማስታወስ ያክል የሁሉም ቋሚ ኮሚቴ አባላት ባሉበት አዳማ ላይ ውይይት አድርገን መስተካከል ያለባቸው ነገሮችም እንዲስተካከሉ ግብዓትን በመስጠት ረገድ ተሳትፋችሁበት የተጠናቀቀው ሰነድ ነው። እንግዲህ ሌላ ሰነድ የለም።
ብዙ ጊዜ ባውንደሪ ያላቸው ፖሊሲና ስትራቴጂ የሚባሉት ባውንደሪያቸው በጣም ከዚህ በፊት የነበረው ውስጥ ለምሳሌ የኢንዱስትሪ ስትራቴጂ የሚባል ነው ግን ደግሞ ፖሊሲም ስትራቴጂም እየተባለ በተለያየ መንገድ ሲጠራ የነበረ ነው አሁን ወደ ፖሊሲ ደረጃ አሳድገን እየሰራነው ነው ያን እናንተ ውይይት ያደረጋችሁበት ነው እሱ እኛ በኩል መጨረስ ያለብን ነገር በተሟላ መንገድ ማክሮ ቲሙ ተወያይቶበት ባለሀብቶቹ ተወያይተውበት ከፕላን ሚኒስትሪ ጋር በተደጋጋሚ ተነጋግረን አሁን የተቀመጠው ነገር ምንድነው ግብርና ሚኒስቴር ማዕድን የሌሎች የኢኮኖሚ ዘርፎች በጋራ ቁጭ ብለው ከሌሎች ፖሊሲዎች ጋር የማስተራክ ስራ እኛም ተጨማሪ መስራት አለብን በሚል ፕላን ሚኒስትሪ ወሰደው ነው እነሱ እስከ ጥቅምት መጨረሻን ጨርሳለን የሚል ሐሳብ አላቸው በተደጋጋሚ ከነሱ ጋርም እንዲያልቀልን ነው እየጠየቅን ያለ ነው እኛ ሐምሌ አካባቢ ነው ከኛ በእኛ በኩል ሰነዱን አጠናቀን ወደ እነሱ የሰጠናቸው ማለት ነው ስለዚህ ይሄ ግምት ውስጥ እንዲገባ ነው ሁለተኛው የሰው ኃይል ልማት ስትራቴጂን በተመለከተ በፖሊሲ ቀደም ሲል ታይቶ ያልተዘጋጀ ብለን የለየነው የሰው ኃይል ልማት ስትራቴጂ ስለነበረ ይሄ ስትራቴጂ ዝግጅት ከተጀመረ አይ ቲንክ ወደ 2 ወር 3 ወር አካባቢ ሆኖታል ግን በመሃል የውቀት እና ስትራቴጂውን ለማዘጋጀት የሚያስችል ተጨማሪ አቅም ማግኘት ያስፈልግ ስለነበረ ይሄንን የሚያዘጋጁትን ከ20 ቀን በላይ ስራ አመራር ኢንስቲትዩት ገብተው ተጨማሪ ስልጠና እንዲያገኙና የተሟላ የሰው ኃይል ልማት ስትራቴጂ እንዲያዘጋጁ ነው እየተደረገ ያለው ማለት ነው። ሌላው የመልማት አቅምን መሰረት ያደረገ የአምራች ኢንዱስትሪዎች ልማት ምግብ፣ መጠጥ፣ ወተት፣ ቆዳ፣ ጨርቃጨርቅ ወዘተ ከ10 አመቱ መሪ ቅድ ጋር ተተንትኖ አልተቀመጠም በሚል የተነሳው በእኛ በኩል ያንዳንዱን ኮሞዲቲ በሁለት ኮሞዲቲዎቹን በሁለት ከፍለን አንደኛው ኤክስፖርት ምንላቸው ማለት ነው ኤክስፖርት ኮሞዲቲ ሁለተኛው ደግሞ ገቢ ምርት የሚተኩ ኮሞዲቲዎች ብለን ለይተን በዚያ ልክ በቅዱ ላይ በተገቢው መንገድ ተቀምጧል ስለዚህ አሁን ለምሳሌ የብረታ ብረት ኢንዱስትሪዎች የማምረት አቅማቸው 2015 ላይ ምን ያክል ነው የሚሆነው በአመቱ መጨረሻ በ10 አመቱ መጨረሻ ምን ያክል ነው የሚሆነው የምግብና መጠጥ ኢንዱስትሪዎች ከየት ተነስተው ወደ የት ይሄዳሉ? ጨርቃጨርቅ ከየት ተነስተው ወደ የት ይደርሳሉ? የሚለው በቅድ ተቀምጦ ነው እየተሰራ ያለው። እዛ ላይ የሚፈጠረውንም የሥራ ዕድል በእያንዳንዱ ዘርፍ ላይ ተቀምጧል። በእያንዳንዱ ዘርፍ ላይ። እና እዚህ ጋር ምንድነው የጎደለው የሚለውን ምናልባት ያላየነው ፓርት ካለ ልናየው እንችላለን። በእኛ በኩል ግን እቅዱን በሚያስቀምጥበት ጊዜ ይሄንን መሰረት አድርገን እናስቀምጣለን። ገቢ ምርቶችን ለብቻ ኤክስፖርት የሚያደርጉትን ለብቻ በዚህ ውስጥ የሚፈጠር የሥራ ዕድል በዚህ ውስጥ የማምረት አቅማቸውን በምን ያህል መጠን ነው የምናሳድገው ምንለው በደንብ የተቀመጠ ነው በኢኮኖሚ የሚኖረውን ድርሻ በተመለከተ ከፕላን ሚኒስትሪ ጋር ተነጋግረናል እኛ ለመለካት አንችልም ይሄንን መለካት የሚችለው CSA ከፕላን ሚኒስትሪ ጋር ሆኖ ለክቶ ነው ሊነግረን የሚችለው ስለዚህ እኛ በኢኮኖሚ እንዲያድግ አድርገን እንሰራለን ነገር ግን በመለካት ረገድ የሚኖረውን ጋፕ እኛ ልንሸፍነው ስለማንችል እነሱ ጋር ተግባብተን የነሱ ስራ ተደርጎ የተወሰደ ነው ማለት ነው መለካት ይቸግረናል ምክንያቱም ሌሎችንም ሴክተሮች ግምት ውስጥ አስገብተው ማኑፋክቸሪንግ ኢንዱስትሪ በኢኮኖሚ ውስጥ ምን ያህል ድርሻ አለ የሚለውን ፋይናሊ ኩምሌቲቭ የሆነውን ነገር ነው ከነሱ የምናገኘው እንጂ እኛ በየጊዜው ከሌሎች የሴክተሮች ጋር እያነጻጸርን ለማስቀመጥ እንቸገራለን ምክንያቱም ግብርናን መለካት አለብን ሰርቪስን መለካት አለብን ኮንስትራክሽንን መለካት አለብን ሌሎችንም መለካት አለብን እና ይሄ በግብ የተቀመጠ ነው እናሳካዋለን ብለን እናስባለን ግን ለክቶ የሚነግረንና የት ላይ እንዳለን የምናውቀው ከCSA በመናገኛቸው መረጃዎች መሰረት ነው የሚሆነው ማለት ነውና ይሄ አዳዲስ እና አነስተኛ መካከለኛ ኢንዱስትሪዎች ምን ያህል ናቸው የሚቋቋሙት የት ቦታ ነው የሚቋቋመው የሚለውንም ለእያንዳንዱ ክልል ብሬክዳውን ሰርተን ሰጠን ብሬክዳውን ሰርተን መስጠት ብቻ ሳይሆን ብሬክዳውኑን ከመስራታችን በፊት የክልል የቅድ ባለሙያዎች መጥተው በፌደራል ደረጃ ቁጭ ብለን የተነጋገርነው መጀመሪያ አዳማ ጊዜ ተወስዶ ፎርማታችንም የቅር ፎርማታችንም አንድ አይነት መሆን መቻል ስላለበት ከነሱ ጋር ከተነጋገርን በኋላ የሆነው ምንድነው እኛ ከዚሁ ስለማንጨርሰው እንውሰደውና ወደ ክልላችን ከክልላችን ተነጋግረን ጨርሰን እንደገና ወደ እናንተ እንመጣለን አሉን ከተነጋገርን በኋላ እነሱ ወሰዱ ወስደው እንደገና መለሱልን ከመለሱልን በኋላ የጸደቀውን የጋራ ቅድ አድርገን አስቀመጥነው ማለት ነው። ስለዚህ የቅድ አካሄዳችን ይሄ ነው። እንደውም ለእናንተ ኢንፎርሜሽን እንዲሆናችሁ
plan ministry and and ጥሩ ምሳሌ ከሚገልጻቸው መካከል የኛ መስሪያ ቤት ነው ከክልሎች ጋር አብረን የገመገምን ምንመረበትንና እቅድ ጋር ያደረግንበትን መንገድ እንደ አንድ ሞዴል ተደርጎ የሚወሰደው የኛ መስሪያ ቤት ስለዚህ ምን ያህል የሥራ ዕድል ይፈጠራል የት ቦታ ምን አይነት ኢንዱስትሪ የት ቦታ ላይ ቋቋማል የሚለው ለእያንዳንዱ ለምሳሌ ኤክስፖርት ኦሮሚያ ላይ ከኤክስፖርት ምን ያህል እናገኛለን ከአማራ ምን ያህል እናገኛለን ከደቡብ ምን ያህል እናገኛለን ከአዲስ አበባ ምን ያህል እናገኛለን የሚለው ብሬክዳውን ተሰርቶ ለክልሎች ተሰጥቶ ከክልሎቹ ነው ያንን እየተቀበል ኦርጋናይዝ ያደረግን ያለን አንዳንዶቹ በራሳቸው መረጃ ማግኘት የማይችሉባቸው ለምሳሌ ኤክስፖርት የሚያደርጉ ኢንዱስትሪዎችን ያውቋቸዋል ግን ምን ያህል ነው የተገኘ የሚለውን እኛ ከከስተም ላይ ነው መንዝሊ ለክትትል መረጃውን እየተቀበልን ለነሱ ምን ሰጣቸው ማለት ነው በዚያ መሰረት ነው እየተሰራ ያለውና ግንኙነታችንና ሂደቱ እሱን በሚያሳይ መንገድ ነው ይሄርንበት ያለ ነው የሚለውን እንዲታወቅ ነው ትንሽ እንደው በቀጣይ ቢታይ ያልኩት ያምራች ኢንዱስትሪ ልማት የሚካሄድባቸው ቦታዎች የሚያስፈልገው የግባት አይነት ጥራት መጠን ግባቱ ይገኛል ተብሎ የሚታሰብበት ቦታ ግባቱን ያቀርባሉ ተብሎ የሚታሰቡ አቅራቢዎች ኢንዱስትሪውን ያለማሉ ተብሎ የሚጠበቁ ባለሀብት የሚጠቀሙት ቴክኖሎጂና ምንጭ ኢንዱስትሪ እድገት በአማካኝ በየአመቱ የሚያስገባው የውጭ ምንዛሬና የውጭ ምርት መጠን የሚተካው የገቢ ምርት መጠን የተለያዩ ባለድርሻ አካላት ሚናና ቅንጅታዊ አሰራር እዚህ ላይ ይህንን አሰራር ግልጽ የሚያደርግ ይምጣ የተባለው እኔ እንደገና ብታዩት ጥሩ ይመስለኛል ምክንያቱም አትዋት ሌብል ነው ይሄ ሊሰራ የሚችለው ስለሚያስፈልገው ማለት ነው አትዋት ላይ በሚለው ስለዚህ ትንሽ የክላሪቲ ነገርም ያስፈልጋል በክልሎች በኩል የሚፈጸሙትን ነው ወደ ምክንያቱም አሁን ለምሳሌ አንድ ኢንዱስትሪ ይሄን ያህል የሥራ ዕድል መፍጠር አለበት ይሄን ያህል ገቢ ምርት ማግኘት ማስገኘት አለበት ወር ብለን በቅርብ እናስቀምጥበት ጊዜ ክልሎቹ በራሱ ያንን ግብ ለማሳካት የሚያስችሉ የተለያዩ ተግባራትን ያስቀምጣሉ ማለት ነው። ስለዚህ በዚያ ውስጥ የኛ ሚና ምንድነው? የነሱን አቅም የማጠናከር። ለምሳሌ አሁን ቀደም ሲል የማምረት አቅም አጠቃቀምን በተመለከተ እንለካስንል አንዱ ችግር ሆኖ ያገኘነው እዚህም እዛም የተለያየ አሰራር ኑሮ አገኘነው። ያ አሰራር የጋራ አሰራር እንዲበጅለት አደረግን። የጋራ አሰራር እንዲበጅለት ካደረግን በኋላ የሚለኩት ሰዎች ሲሄንን አሰራር ይረዱታል ወይ ብለን ቼክ ስናደርግ የዚያም ክፍተት እንዳላወቀ እንደገና ለነሱ ስልጠና በሁሉም ክልሎች እንዲሰጣ አደረገ ከዛ ቀጥሎ ደግሞ ምን መጣ የለም መለካቱ ብቻ ሳይሆን የማምረት አቅም አጠቃቀም እንዴት እንደሚያድግ እንዴት ማደግ እንዳለበት ያንንም ደግሞ ጭምር ሌላ ተጨማሪ ስልጠና መስጠት አለበት ወደሚል መጣ እንደገና ሌላ ዝግጅት አደረገ ስለዚህ እንደ ሚኒስትሪ ይሄንን መስራት ካልሆነ በስተቀር አሁን ቀድም ሲነሱ የነበሩትን እዚህ ውስጥ ያሉትን ከፊሎቹ የሚሰሩ ነገሮች አሉ ነገር ግን በክልል ደረጃ መሰራት ያለባቸው ሁሉ ደግሞ ወደ ሚኒስትር መስሪያ ቤት ካመጣ ነው ሩቲን በሆነው ነገር ላይ እንጠመድና ስትራቴጂክ የሆኑ ሶሉሽኖችን እና ድጋፎችን ማድረግ ወደ ማንችልበት ደረጃ ላይ እንደርሳለንና እዚህ ላይም ክሊር አይደለም የሚል አስተያየት አለ። ሌላኛው የሚቀጠረው የሰው ኃይልና የሚፈጠረው የሥራ ዕድል መጠን አመታዊ ማምረት አቅም እድገትና ትንበያ ዋና ዋና ተግዳሮቶችና መፍትሄዎቹ ቀደም ካልኩት ጋር የሚያያዝ ነው አሁን በተለየ መንገድ እዚህ ላይ የተቀመጠው እኔ ልዩነቱ ቅድም ካነሳሁት ጋር የተለየ ነገር ስለሌለው በዛ መንገድ ቢታይ የሚል እቺ ያዛለማን ስለተሰለ ነበር ላለመመላለስ ማለት ነው ኋላ ምን ሰጡት አስተያየቶች እንደተጠበቁ ሆኖ እቺ ምንድነው እቺን መነሻ አርገን ምን ጠይቀው አሁን ሪፖርት ሲቀርብ የተገኘው የቋሚ ግዚያብ ይስራኤል ይታወቃል እንደገና ደግሞ ተቋማቶች ኢንዱስትሪዎች ያለባቸው ግባት እጥረት የቱ ጋር እንደሆነ ይታወቃል እንዳጠቃለ እንደ ሴክተርም እንደ ግል እንትንም ቢሆን ማለት እንደ ኢንዲቪዥዋል ኢንዱስትሪም ቢሆን ማለት ነው ስለዚህ ይሄንን ወስደን ማቀዱ የኛ ሞቲቭ ማለት ነው አሁን ለምሳሌ አዳማ ያለው አንድ የቆዳ ፋብሪካ ወይም ደግሞ አንድ የስንዴ ፋብሪካ የሚጎለው ስንዴ ከሆነ እዛ አከባቢ ያለው እዚ አንድ XY የሚባለው ስንዴ ፋብሪካ የስንዴ ጥሬ አቅርቦት ችግር ስላለው እዛ ያሉት ዙሪያው ወይም ደግሞ በዛ ራዲየስ እስከ 100 ብቻ በሚቀመጠው ስትራቴጂ መሰረት ስንዴ አምርተው ለኢንዱስትሪው ትስስር ለማድረግ እንትን ይፈጥራል ምንድነው
አሰራር ይፈጥራል ሊኖር የሚገባው ለምሳሌ ድረምስ እንዴ ነው የሆነ ጥራት ስለ ጥራት እናውራ በምን ስታንዳርድ ነው የሚለውን አስካስቀመጥን ኢንዱስትሪውንና አምራቾቹን አቅራቢዎቹን እናስተታስረውና ኢንዱስትሪ የተሻለ ለማምረት እድል ይሰጣል ስለዚህ እቅድ ላይ አሁን ሪፖርት የሚቀርቡት የሁሉም ክልሎች ስለሆነ ተጠናክረው የሚመጡት እቅዳቸው ላይ እቺን ትሬስ አድርገው እንዲሰሩ ፖሽ አድርገን ብንሰጣቸው ማለት ልክ ሌላውንም እንደሰጠን ማለት ነው ትንሽ ኤክሰርሳይዝ አድርጎ ሊያሰራ ይችላል ጥራት ማነው የሚያመርተው ምናምን የሚለው አንዱ ለምሳሌ ብዙ ጊዜ የሚጠይቁት ቻለንጁን እኛ ስንሄድ ኢንዱስትሪ ሚኒስቴር ኢንዱስትሪ እንዲያመጣ ነው የሚፈልጉት ኢንዱስትሪ ሚኒስቴር ኢንዱስትሪ ሊያመጣ ይችላል ኢንዱስትሪ ሊቋቋም የሚችለው ክልሎች በሚፈጥሩት አቅም ባላቸው የጥሬ እቃ መጠን ባላቸው ፖቴንሻል እዛው አቅም እያሳደጉ ከሌላ ክልልም ሊሄድ ይችላል ግን ይሄን ጥያቄ ክልል ላይ እንዲህ ነው ብሎ ለመያዝ ስራው እዛ ጋር ቢያዝ የተሻለ አይሆንም ወይ የሚያስቸግሩትን ማየት እንችላለን ግን ክልሎች ሲያቅዱ እሱን ትስስር አሟልተው እንዲያቅዱ አርገን ብንሰራ የተሻለ አንደኛ ትሬስ ለማድረግ ለውጤታማነቱ ቻሌንጆችንም አድሬስ ለማድረግ ለማገናኘት የተቋቋሙ ኢንዱስትሪዎችን ግብአት እንዳጡ ሌላም ይመጣውን ደግሞ ይሄ ቫልዩ አድ ያረገ ኢንዱስትሪዎች ትስስር እንዲጠናከር ክልሎችም አቅም እየፈጠሩ እንዲሄዱ ለማድረግ ያቺን ነገር ለመስራት ኤክሰርሳይዝ አድርጎ ወደታች ማውረድ የክልልን ከመደገፍ ጋር አብሮ ስትራቴጂይዝ አድርጎ መሄድ አይቻልም ወይ ችግሩን ለማለት ካለው ነው እንጂ እናንተ ኢንዱስትሪ ታቋቁማላችሁ ወይ ከሚል ሞቲቭ አይደለም ባለፈው አሁን አንተ ባታነስ እኔ እንትኑ ላይ እኔ መነሻ ያደረኩት የአምራች ኢንዱስትሪ ልማት የሚካሄድባቸው ቦታዎች የሚያስፈልገው የግብአት አይነት ጥራት መጠን ግብአቱ ይገኛል ተብሎ የሚታሰብበት ቦታ ግብአቱን ያቀርባሉ ተብሎ የሚታሰቡ አቅራቢዎች ኢንዱስትሪውን ያለማሉ ተብሎ የሚጠበቁ ባለሀብቶች የሚጠቀሙት የቴክኖሎጂና ምንጩ የኢንዱስትሪው አድገት በአማካይ በየአመቱ የሚያስገባው የውጭ ምንዛሬና የውጭ ምርት መጠን የሚተካው የገቢ ምርት መጠን የተለያዩ ባለድርሻ አካላት ሚናና ቅንጅት ታሰራ ብዙ ነገር ነው ከዚህ ውስጥ ያለ ክብርት ሰብሳቢ ነኝ በዚህ ቤት ውስጥ ያለው ሰው ስለ ኢንዱስትሪ በጣም ተቀራራቢ እውቀት አለን ብዬ ነው ማለት ብዙ ልዩነት የለም ግን አንድ ቆዳ ኢንዱስትሪ ውስጥ ስንገባ በቆዳ ኢንዱስትሪ ውስጥ ትንሽ የሚመስለን ግን አንድ ማዕት ግባት ነው ያለው አንዳንዱን ግባት ባለሀብቱ ራሱ እንዲፈታው ነው የምናደርገው ራሱ መፍታት አለበት እሱ ሊፈታው ያልቻለውንና አግሪጌትድ የሆነውን ግባት በተመለከተ ግን በቅናችን አስቀምጠናል ለምሳሌ ስንዴን አስቀምጠናል ጥጥን አስቀምጠናል ቆዳን አስቀምጠናል ከዛ ጋር ያሉት ሌሎች ግባቶች በቅኑ ተቀምጠዋል ከዚያ ውጭ ያሉትን ግን እያንዳንዱ ግባት አቅራቢ ያንዳንዱ በኢንዱስትሪ ውስጥ ያለው ባለሀብት ዝርዝር በሚኒስትር መስሪያ ቤት ደረጃ ለመስራት አስቸጋሪ ነው ነገር ግን ይሄንን እቅድ ክልሎቹም በምን መንገድ ተናባቢ ማድረግ እንዳለባቸው ከነሱ ጋር ተነጋግረን ለነሱ ሰጥተናቸው አውርደናቸው በራሳቸው መንገድ ክትትል ያደረጉ የሚሰሩበት አሰራር አለ ለዚህኛው ምክር ቤት ፍጆታ በሚሆን ግን ለማቅረብ እንቸገራለን ያመስላል ሌሎቹ ተመሳሳይ ነው የአምራች ኢንዱስትሪ ውጤታማነት ለማረጋገጥ ከግብአት እስከ ምርት ድረስ ሊኖር የሚገባውን ተሰሰርና ውጤታማነት በሚገባ የሚያሳይ አሰራር የተባለው እናንተ ተወያያችሁበት ነው ባለፈው አዳማ ላይ ቀርቦ ከወርልድ ባንክ ጋር ሆነን የተነጋገርንበት ነው ያው እናንተም የሰጣችሁት ኮሜንት ስለነበረ ያንንም ኮሜንት ለማካተት ተጨማሪ ፋይናንስ ያስፈልገናልና ተጨማሪ ፋይናንስ እስከምናጸድቅ ጠብቁ የነሱ ያቀረቡት እንትኑ ይስፋ ሚል ከምክር ቤቱ የተሰጠ ማስተያየት ነበር እኛም ፍላጎታችን ስለነበረ በዚያ መሰረት እሱ እንዲሰፋ በቀረምላቸው ጥያቄ መሰረት እየተሰራ ነው ግን የተወሰነ የፋይናንስ ጥረት ስላለ በተባለው ጊዜ አልተጠናቀቀም አዲስ የሚቋቋሙ ኢንዱስትሪዎች ሀገራዊ የመልማት አቅም ሪሶርስ ማፒንግ በመከተል የኢንዱስትሪዎችን የልማት ኮሪደር በመለየት የሚለበት ስትራቴጂ እና አፈጻጸም አቅጣጫን በተመለከተ ክልሎቹ እያዘጋጁ ነው። አሁን ይሄ ስልጣን የክልሎቹ ያጠናቀቁ አሉ። ለምሳሌ በቀደም አሁን ሲዳማ ቼክ እያደረግን ነበር። ኦልሞስት ወደ ማጠናቀቅ ደረጃ ደርሰናል አሉ። ኦሮሚያም አይ ቲንክ ያጠናቀቀ ይመስለኛል። ስለዚህ እኛ ቴክኒካል ድጋፍ ነው እያደረግንላቸው ያለ ነው። ሶ አንድ ባለሀብት
ወደዚያ ቀጠና በሚሄድበት ጊዜ የት ቦታ ላይ ምን አይነት ግብአት አለ ምን ምቹ ሁኔታ አለ የሚለው እየተገለጸለት በዛ መሰረት ወደ ስራ እንዲገባ ይደረጋል ማለት ነው። እና ይሄ አንዱ በሪሶርስ ማፒንግ ውስጥ ግን ምን አድርገናል በእኛ በፖሊሲ ደረጃ ከዚህ በኋላ የመንግስትን መሰረተ ልማት አቅርቦት ውጤታማ ለማድረግ ሪሶርስ ማፒንጉ በፖሊሲ ደረጃ ተደግፎ መሰራት አለበት የሚለውን ከ65ቱ ኢኒሼቲቮች መካከል አንዱ አድርገናል። እንዲጸድቅ ነው የፈለግነው ይሄን። ለምሳሌ አንዳንድ ቦታ ላይ ቆዳ ልናደርገው እንችላለን፣ አንዳንድ ቦታ ላይ ስንዴ ሊሆን ይችላል፣ አንዳንድ ብረታ ብረት ሊሆን ይችላል፣ ኬሚካል ሊሆን ይችላል። ስለዚህ እነኚህ ኢንዱስትሪዎቹ ተመጋጋቢና ተደጋጋፊ ሆነው የሚሰሩበት ሁኔታ መኖር መቻል አለበት ብለን አስቀምጠናል። ይሄ መጽደቅ አለበት ነው። እሱ እንደጸደቀ እኛም ወደ ተግባር እንገባለን። በእርግጥ 65ቶቹን የተለዩ ስትራቴጂዎችን እኛ በመናስቀምጥበት ጊዜ ባለሀብቶችንም ይዘን ሜትሪክስ እየተሰራ ነው። ሜትሪክሱ ምንድነው? 65ቱን አንድ ጊዜ መተግበር ስለማንችል የተሻለ ኢምፓክት ያላቸው የትኞቹ ናቸው? ለምሳሌ 2015 ላይ ፕራዮሪቲ የምንሰጣቸው የትኞቹ ናቸው? አሁን እኛ በምንለው አይደለም። አንዳንድ ጊዜ እኛ በጣም ትልቅ ችግር ነው ይሄ መፈታት አለበት ብለን ግን ወደ ባለሀብት በምንሄድበት ጊዜ አይ የለም ኢንዱስትሪውን ለመለወጥ ከፈለጋችሁ ከዚህኛው ይልቅ ይሄኛው ችግር ይቅደምልን ይሄ ይፈታል ይላል። ይሄን ራሱን የቻለ ከዶነሮች ጋር የሰው ኃይል ተመድቦለት ነው እየተሰራ ያለው ማለት ነው። እና ከፖሊሲው እንደጸደቀ አይቀጥለን ስትራቴጂዎቹን ለማውጣት ሌላ ጊዜ ያስፈልገናል አይደለም ብለን እየጠበቅን ያለ ነው። ይጸድቃል ብለን ታሳቢ በማድረግ እነዚህ ከተቀመጡት ውስጥ ፕራዮሪቲ ሴት እያደረግን ነው። ፖሊሲው ኢሚዲየትሊ እንዳለቀ እንደጸደቀ እነዚህን ፕራዮሪቲ የተሰጣቸውን ስትራቴጂዎች ወደ ማዘጋጀት እንገባለን ማለት ነው። በኋላ ላይ ግን በፖሊሲ ሳይደገፍ ይሄ መውጣት አለበት። ለምሳሌ ምንድን ነው ባለፈው ስትራቴጂ ከእናንተ ጋር ስንነጋገር የተቀበልናቸው ነበሩ። አንዳንድ የፋይናንሻል ፋይናንስን በተመለከተ ብዙ እዛ ውስጥ ያካተትናቸው ነገሮች ነበሩ ፖሊሲው ላይ። ከማክሮቲሙ ጋር ስንነጋገር ይሄ የመጀመሪያው ስትራቴጂ በሚዘጋጅበት ጊዜ ሌላ ስለ ፋይናንስ አቅርቦት የሚያይ የፖሊሲ ማዕቀፍ ስላልነበረ የኢንዱስትሪ ስትራቴጂው ይህን ሁሉ እንዲይዝ ተደርጎ ነው የተዘጋጀው። ነገር ግን ይሄ ስትራቴጂ ከወጣ በኋላ ሌሎች ፖሊሲዎች ስለወጡ የፋይናንስን በተመለከተ ስለ ብሔራዊ ባንክ፣ ስለ ገንዘብ ሚኒስቴር ምናምን እዚህ ውስጥ ያካተታችሁትን አውጡትና እሱ በሌላ ፖሊሲ በሌላ ስትራቴጂ ስለተመለሰ እዚህ ውስጥ መካተት የለበትም የሚል የማክሮ ቲሙ አስተያየት ተሰጠ። ስናየው ልክ ነው፣ አስወጣል። አሁን ያንን ተከትለን እኛ ስትራቴጂ ወደ ማዘጋጀት ሂደን ቢሆን ኑሮ ኪሳራ ነበረው ማለት ነው ለኛ። ሶ አሁንም ለፕላን ሚኒስትር የቀረበው ሂዶ ምክር ቤት ላይ ከጸደቀ በኋላ በዝርዝር እነዚህ ቅድም ያልናቸውን የሪሶርስ ማፒንግ ስትራቴጂውንም ተግባራዊ እናደርጋለን። ግን መቆም ስለሌለብን ክልሎቹ ሪሶርሳቸውን ማፕ አድርገው ወደ ኢንቨስትመንት መግባታቸው ተገቢ ስለሆነ ስላመንበት በአመታዊ እቅድ ትውውቃችን ላይ ስንነጋገር ይህን ማድረግ አለባቸው አልናቸው። እነሱ እያዘጋጁ ነው፣ ማጠናቀቃቸውንም አንዳንዶቹ ሪፖርት እያደረጉ ነው። እና በዚህ መንገድ ቢያዝ የሚል ነው። ቅርጅታዊ አሰራር ስርዓትን መዘርጋት በተመለከተ በኢትዮጵያ ታምርት ንቅናቄ ዶኩሜንታችን ላይ ያስቀመጥ ነው የቅርጅት ችግሩ እንዴት ይፈታ የሚለው ነው። ባይዘወይ የኢትዮጵያ ታምርት ንቅናቄ ዋነኛው መነሻ ማኑፋክቸሪንግ ኢንዱስትሪዎቹን ለመደገፍ የሚያስችል የተቀናጀ የተቋማዊ አሰራር ስለሌለ ይህንን የሚፈታ ንቅናቄና አሰራር ሊኖረን ይገባል ብለን ነው የገባንበት። አንዱ ንቅናቄው እንዲፈታ የተፈለገው ነገር እሱ ነው፣ የኢትዮጵያ ታምርት ንቅናቄ። ስለዚህ እዛ ላይ ማን ምን ይሰራል? ክላስተሮች አሉን አይደል? ወደ 3-5 ክላስተሮች አሉ። እነዚህ ክላስተሮች ለምሳሌ የጉምሩክና ፋይናንስን ባንድ ላይ የያዘ ክላስተር አለ፣ አቅም ግንባታን የያዘ ክላስተር አለ፣ መሰረተ ልማትን የያዘ ክላስተር አለ። እነኚህ ክላስተሮች የቅንጅት ችግሮችን የሚፈቱ ናቸው ማለት ነው። በዚያ ውስጥ ደግሞ ምን ምን ስራዎች ናቸው የሚሰሩት የሚለው ተቀምጧል። አይ ቲንክ እዚህ ላይ የጎደለው የመሰለኝ ያንን ሰነድ አላደረስንም ለእናንተ፣ ወይም እዚያ አካባቢ ላይ ክፍተት ያለ ይመስለኛል እንጂ በሱ በግልጽ ተመልሷል ማለት ነው። ባይ ዘ ወይ የኢትዮጵያ ታምርት ንቅናቄ ይሄ ዶክሜንት በእኛ ብቻ ሳይሆን እያንዳንዱ ክልል በፕሮጀክት ኦፊሱ አማካኝነት አዘጋጅቶ አጠናቋል አለው። በንቅናቄው ምን እንደሚሰራ ምን ምን የቅንጅት ተግባራትንም እንደሚፈጽም ጭምር የሚያሳዩ ናቸው። እና ይህንን ቀደም እዚህ ላይ የተቀመጡትን የቢሮክራሲ ችግሮችንም ለመፍታት በዛ መንገድ ነው ይህን ያለ ነው። የስራ ባህልን መለወጥና እዚህ አካባቢ ላይ ያለውን ስትራቴጂ የመገንባት ጉዳይ እኔ የሚመስለኝ በስራና ክህሎት ሚኒስትሪ በኩል የሚሰራ ነው እንጂ በእኛ በኩል የምንሰራው አይደለም። ይሄ
በርግጥ ፕሮዳክቲቪቲን ከማሻሻል ጋር ተያይዞ አንዱ ካይዘን መሰራቸው አሉ የሰራተኛው ነገር ግን ከዚህ ከስራ ባህል ጋር እነሱ ጋርም ተነጋግረናል የጋራ አቅድ መፈራረም ነው ይቀረን እንጂ አንዱ ከክህሎት ስልጣናና ከዚህ ከስራ ባህል ጋር ተያይዞ ከስራና ክህሎት ጋር ይሰራሉ ብለን ካዝናቸው ስራዎች መካከለ አንዱ እሱ ነውና ያን በዚያ በኩል የሚታይ ቢሆን የማኑፋክቸሪንግ ኢንዱስትሪ ዘርፍ ሀገራዊ ቴክኖሎጂ ልማት ስትራቴጂን በተመለከተ በኢንስቲትዩቱ በኩል አሰራር ተቀምጦ በዛ መንገድ እየተሰራ ያለ እንደሆነ እንዲታወቅ ነው። ይሄ የሀገር ውስጥ የብሉን አልሚ ባለሀብት አቅም ለማሳደግ የሚያስችል ሀገራዊ ስትራቴጂ ያለመኖር ቀደም ካልኩት በፖሊሲ ውስጥ ከተቀመጡ ስትራቴጂዎች ውስጥ ያንንም አንዱ እንደ ኢኒሼቲቭ እየተቀመጠ ስለሆነ በዛ መንገድ እናየው የማምረት ያልቻሉና የቆሙ ፋብሪካዎችን ለማንቀሳቀስ የሚያስችል ሀገራዊ ስትራቴጂና የተግባር አፈጻጸም አለመኖር የሚለው እኛ ስትራቴጂ ለዚህ ያስፈልገዋል የሚል እምነት የለንም። አሁን በዚህ በኢትዮጵያ ታምርት ንቅናቄ በጀመርነው ነው እየፈታን መሄድ መቻል ያለብን። ምክንያቱም በእያንዳንዱ ክልል አንዱ ኢንዱስትሪ በምን ምክንያት ነው ስራ ያቆመ? በኤሌክትሪክ ነው? በግብአት ነው? በሰው ኃይል ነው? በፋይናንስ ነው? ሚለው ችግሮቹ እየተለዩ ከስር ከስር ድጋፍ እየተደረገ ነው ወደ ስራ እንዲገቡ እየተደረገ ያለውና በእኛ እምነት ይሄንን ሌላ ስትራቴጂ ማዘጋጀት ሳያስፈልገው ይሄ በኢትዮጵያ ታምርት ንቅናቄ በጀመርነው መሰረት መሄድ አለብን የሚል እምነት ነው ያለንና ምናልባት ከዚህ የተለየ የሚያስገኘው ውጤት ካለ እሱም ልንነጋገርበት እንችላለን። ይሄ የ 2015 የኢትዮጵያ ታምርት ንቅናቄ የቅዱ አካል ተደርጎ መታቀድ አለመቻሉ ነው የሚለው ራሱን አስችለን አንድ ቅድ ነው ያደረግነው። ባይ ዘ ወይ የኢትዮጵያ ታምርት ንቅናቄ ዋናው ንቅድ የማስፈጸም ተልኮ ነው ያለው። በዋናነት ዋናው ተልኮ ነው የሚያስፈጽም። ነገር ግን ደግሞ በኢትዮጵያ ታምርት ንቅናቄ የሚከናወኑ ተግባራት ምንድናቸው የሚለውን በተመለከተ ራሱን የቻለ ቅድ ተዘጋጅቶለታል። አልቲሜትሊ ግን የ10 አመቱን መሪ ቅድና በየአመቱም እናዘጋጃቸው ንቅዶች በማስፈጸም ረገድ ነው ሚና ይኖረዋል ብለን እናስበው። ምክንያቱም አዳዲስ ኢንቨስትመንት መሳ፣ የቅንጅት ችግሮችን መፍታት፣ ስራ ያቆሙ ኢንዱስትሪዎች ወደ ስራ እንዲገቡ የማድረግ፣ ምርትና ምርታማነትን የማሳደግ ስራዎች ነው በዚህ በኢትዮጵያ ታምርት ንቅናቄ ላይ የተቀመጠው እና ዝርዝር ተግባሮቹ ዝርዝር በግብ የሚለኩት ተግባራት በዋናው እቅድ ላይ የተቀመጡ ናቸው። ነገር ግን ደግሞ ንቅናቄ ውስጥ ምን ምን ስራዎች ናቸው የሚሰሩት የሚለውን ራሱን በቻለ ሰነድ የተቀመጠ ስለሆነ እሱን ለነልክ መላክ ያለብን ይመስለኛል። እንልክላችኋለን። ሌላው የዚህ ቆዳን በተመለከተ በደላላ የሚገዛ ምናን በሚል ባለፈው የተቀመጠው እንግዲህ አሰራር አስተካክለ ቀደም ሲል የግብይት መመሪያ ተብሎ ተቀምጦ በግብይት መመሪያ መሰረት ነበር ይሄ ችግር ተፈጠረ የሚባለው። ከገንዘብ ማን ነው ከንግድ ሚኒስትር ጋር ተነጋግረን ያ አሰራር እንዲነሳ አደረግን። ባይዘው የህግ ተጠያቂነት የሚያመጡትንም ጉዳዮች ነው ኃላፊነት እየወሰድን እየሰራን ያለ የህግ ተጠያቂነት የሚያመጡ ለተወሰነ ጊዜ እስቲ እናንሳው ብለን ማለት ነው። እና ፋብሪካዎቹ በቀጥታ ታች ሂደው ኮሌክት ማድረግ የሚችሉበት አሰራር ተበጅቷል። አሁን ቀጥታ ታች ድረስ ይህንንም ይፈቅዳል ነበርም በፊት እስከ ታች ድረስ ሄደው መሰብሰብ ይችላሉ ደላላን ለማስወጣት ማለት ነው። አንዱ ሁለተኛ ኢግልድ እንዲገዛ አድርገናል። አሁን እንኳን ስቶሩ ላይ ወደ 30 ሚሊዮን ብር የሚያወጡ ቆዳዎችን ባሉት መጋዘኖች ኢግልድ እየሰበሰበ ይህንን እያደረግን ያለ ነው። በባለሀብቶች ያልተፈታው ነው ችግር የኛ የልማት ድርጅት ገብቶ እንዲፈታው ለማድረግ ማለት ነው። ሶስተኛው የቆዳን ችግር ለመፍታት ስትራቴጂም እየተዘጋጀ ነው። እውነት ለመናገር በዓለም ደረጃ የቆዳ ፍላጎት እየቀነሰ ነው በየጊዜው እየመጣ ያለው። የሰው ቴስት ተቀይሯል። እሱ እንደተጠበቀ ሆኖ ግን እኛ ሀገር ላይ ያለው የቆዳ ላይ ያለው መሰረታዊ ችግር ምንድን ነው የሚለው አንዳንዱ ከኛም ራቅ ያለ እውቀት የሚጠይቅ ነገር ይኖራል ብለን በማመን ራሱን የቻለ ስትራቴጂ ነው እየተጠና ያለው። አይ ቲንክ እሱ ስትራቴጂ በሚያልቅበት ጊዜ የሆነ ችግሮችንም የሚለይ መፍትሄም የሚያመጣ ነገር ይኖረዋል የሚል እምነት አለ። ወደኛ መምጣት የማይገባው መጣ ያልነው ሌላ ይሄ የስጋ ማቀነባበሪያ የወተት ማቀነባበሪያ በተመለከተ ባለፈው ማንስተን ነበር። ይሄ ስራ ለግብርና ሚኒስትሪ የተሰጠ ስራ ነው። ስጋና ወተት ማቀነባበሪያዎችን በተመለከተ አሁን ወደኛ መጥቷል። ኮሜንቱን ለመቀበል እንቸገራለን ያለው አንዱ ይሄ ነው። የኛ ስራ ስላልሆነ ማለት ነው።
መጨረሻው ከዚህኛው ፓርት ጋር ታይዞ ያለው የ 12013 የተጀመረ ኢንዱስትሪ ሪዘርቭ ፖሊሲ እስካሁን አልቆ አለመቅረቡ ከኛ አቅም በላይ በሆነ ምክንያት እንዳሰራሪ ተቀመጠ ነው። ከኛ ከሚኒስትሪያችን ግን ጨርሰን የሚሟላውን ነገር አማልተን የሰጠን እንደሆነ እንዲታወቅ የሚል ነው። የማህበራት አመራሮችን በተመለከተ ባለፈው የሰጣችሁትን ኮሜንት መሰረት አድርገን ኢንጌጅ አድርገናቸዋል። አሁን በየሩብ ዓመቱ እና በዓመታዊ ቅድ ግምገማችን ላይ እየተሳተፉ ውይይትም ተደርጎ መድረኮችም እንዲፈጠሩ አድርገናል። ከኢትዮጵያ ታምርት ንቅናቄ አኳያ እነሱም የሚሰሩት ስራ ምን እንደሆነም ጭምር ለነሱ የቤት ስራ ሰጥተናቸዋል። እና አሁን ያነሱት አንዱ ጥያቄ ኮንፌዴሬሽን አንድ ኮንፌዴሬሽን መቋቋም አለበት የሚል ነው። ኮንፌዴሬሽኑ እንዲቋቋም ስራ ተጀምሯል። ምን ያህል ጊዜ እንደሚወስድ እርግጠኞች አይደለንም፣ ግን ሁሉንም በተለያየ መንገድ ተበታትነው ያሉትን አሶሲሽኖች ወደ አንድ የሚያመጣ ኮንፌዴሬሽን ይቋቋም ነው። እሱም ኮንፌዴሬሽን ለመስራት ጥረት እያደረግን ነው የሚል ነው። ሌላው በህዝብ ጥያቄዎች የተነሱትን በተመለከተ አግሮ ኢንዱስትሪ ፓርክን የሚመለከት ነው። አሁንም በካቢኔ ውይይት በምናደርግበት ጊዜ ካለንበት ሀገራዊ ነባራዊ ሁኔታ አኳያ የሀገር አቅም አዲስ ኢንዱስትሪ ፓርክ ለማቋቋም የሚያስችል ስላልሆነ አግሮ ኢንዱስትሪ ፓርክን በተመለከተ የሚመጡ ጥያቄዎች አንችልም ተብሎ ምላሽ መሰጠት አለበት። አዎ ዲማንዲንግ ሶሳይቲ ተፈጥሯል፣ ጥሩ ነው። ኢንዱስትሪን በዚህ ልክ ፍላጎት ማሳደሩ በጣም የሚፈለግ ነው። ነገር ግን የመንግስት አቅም ይህንን የሚችል እንዳልሆነ ግልጽ መሆን አለበት ነው። ከዚህ በፊት ለአግሮ ኢንዱስትሪ ፓርክ ልማት ተብሎ የቦታ ልየታ መረጣና ከሶስተኛ ወገን ነጻ ተደርገው የተቀመጡ ቦታዎች የሚባለው ይሄ ለአግሮ ኢንዱስትሪ ፓርክ ተብሎ የተመረጠ የተጠና ቦታ የለም። እኛ ይህንን አናውቅም። ኢንዱስትሪ ዞኖችን በተመለከተ የክልሎቹ ድርሻ ነው፣ የእኛ ድርሻ አይደለም። የክልሎቹ ናቸው። ክልሎቹ 20 ሄክታር፣ 40 ሄክታር፣ 50 ሄክታር ከዛም በላይ መሰረተ ልማት እያሟሉ ኢንዱስትሪ ይጠራሉ። ስለዚህ ያንን ክልሎቹ በራሳቸው እቅድ ይዘው የሚሰሩት ነው። እኛ ቴክኒካሊ ድጋፍ እናደርግላቸዋለን። እዛ ላይ ያሉ መሬት የሰጧቸው ባለ ሀብቶችም ካልገቡ የመንጠቅና እርምጃ የመውሰድ ሙሉ ስልጣኑ የክልሉ ነው። እኛ አስገቡን ብለን ማዘዝ አንችልም፣ ንጠቁ ብለን ማዘዝ አንችልም። እነሱ የሚያስተዳድሩት ስለሆነ ኮሜንቱ እዛው ነው መቅረት ያለበት የሚል አስተያየት አለኝ። ይህንን የማነሳው ምንድን ነው፣ ነገ ከነገ ወዲያም ኮሚኒኬት በምናደርግበት ጊዜ ክልሎቹ ይህንን መስራት ያለባችሁ እናንተ ናችሁ ተብሎ እንዲነገራቸው ለማድረግ የሚል ነው። የደሴ ብረታ ብረትንም በተመለከተ አይ ቲንክ አቶ ሳይድም ታውቀዋለህ። እነዚህ ተርኒክ የሚባሉት ወልዲያ አለ፣ ኮምቦልቻ አለ፣ ደሴ አለ፣ እዛ ባህር ዳር፣ ጎንደርና ደብረ ማርቆስ እንደዚህ አካባቢ ያሉ፣ ኦሮሚያም እንደዚሁ አሉ። እና ያኔ ምንድን ነው የሆነው? ከሜቴክ ነው ግዢው የተፈጸመው። ሜቴክ አሮጌ ማሽኖችን አንዳንዶቹን ስማቸውንም ጭምር ፈቅፍቆ እያጠፋ የተመረቱበትን ዓመተ ምሕረትና ስማቸውንም ፈቅፍቆ እያጠፋ ጭምር ለየክልሎቹ ሰጡ። አይ ቲንክ የማስታውሰው ለምሳሌ አማራ ክልል ወደ 372 ሚሊየን ብር እዳ ነበረበት። በዚያ ምክንያት ከባንክ ጋር ከኮመርሻል ባንክ ጋር በማስተሳሰብ የተፈጠረ ልጆቹ ወደ ስራ በሚገቡበት ጊዜ እነዚያ ማሽኖች ሊንቀሳቀሱ አልቻሉ። እና ይሄ ከሜቲክ ጋር ክስ ይጀመርና መሰራት ያለበት ነገር ይሰራ ብለን ነበር። ግን ክልሎቹ እዳውን ከፈሉ። ምክንያቱም የእነሱ የሊዝ ካምፓኒዎቹ እንዳይበደሩ ተደረገ። ያ እንደ ዳ ማሳጃ ተቆጥሮባቸው ማለት ነው። ስለዚህ ቀደም ሲል ስናደርገው የነበረው ቴክኒካል ድጋፍ፣ ስልጠና፣ የገበያ ትስስር የመሳሰሉት ድጋፍ ሲደረግ ነበረ። ልናደርግ የምንችለው ማክሲመም አሁንም እሱ ነው። የመስሪያ ካፒታልና ሌሎችን ችግሮች ግን ክልሎቹ ካልፈቱ በስተቀር በፌዴራል በኩል ሊደረግ የሚችል ነገር የለውም እና እሱም በዛ መንገድ ቢታይ የሚል ነው። እንግዲህ በዚህ በኩል አሁንም መጨረሻ ላይ ማንሳት የምፈልገው እንድትረዱ የምንፈልገው 2014 ላይ በጣም ብዙ ስራዎች ተሰርተዋል። ከባለ ሀብቱ ጋር ተቀራርበን ለመስራት ጥረት አድርገናል። ከባለ ድርሻ አካላት ጋር ተቀራርበን ለመስራት ጥረት አድርገናል። የመጡ ውጤቶች አሉ። አሁንም ግን በጣም በርካታ መፈታት ያለባቸው የግብዓት ችግሮች፣ የመሰረተ ልማት ችግሮች፣ የፋይናንስ ችግሮች፣
የሰው ኃይል ችግሮች የመሬት አቅርቦት የመሳሰሉ ችግሮች አሉ። እነዚህን ችግሮች ለመፍታት 2015 ላይ ምንድነው ማድረግ ያለብን ብለን ከክልል ጋር ቅዶችን አውጥተን የተግባባንበትና አሁንም የመጀመሪያውን ሩብ አመት በኋላ ሪፖርቱ ሲቀርብልና ይሆን ይችላልን ከባለፉት አመታት አፈጻጸም አኳያ በጣም ጥሩ ዲፓርቸር የታየበት ነው ጥሩ ነው ብለን የሶስተኛውን የመጀመሪያውን ሩብ አመት እንደዚሁ ጊዜ ወስደን 40 ምንጭ ላይ ከሚመለከታቸው ባለድርሻ አካላት ጋር ቁጭ ብለን ገምግመን ውጤታማ ስራ እየተሰራ መሆኑን ያየንበት ነው። በኋላ እናቀርበው ነው። ነገር ግን የ2014 አፈጻጸማችን ለ2015 የተሻለ አስተዋጽኦ አበርክቶልናል የሚል አስተያየት ነው ያለን። አመሰግናለሁ። አንድ ሁለት ሰው አስተያየት ወይ ጠቅለል ማድረግ ይቻላል? ጠቅለል አድርገው ይሻላል አይደል? ያው እንዳይደክመን ሁለተኛም ስላለ ማለት ነው። እሺ፣ በመጀመሪያ ለተሰጠን ማብራሪያ ልናመሰግን እንወዳለን። ቢያንስ አሁን ወደ መጨረሻ እየተግባባን ያለ ነው። መጠየቅ ትችላላችሁ ወይ የሚለው ጥያቄ የጠየቅ ነው። እየሰራችሁ ያለ ነገር እንደሆነ እናንተም እየሰራችሁ ያላችሁት እኛም መጠየቅ በምንችለው የስልጣን ገደብ እንደጠየቅን መግባባት ላይ ተደርሷል። ሁለተኛው በደንብ መረዳዳት እንድንችል የሚያደርግ ነገር ምንድን ነው? እኛ የአገሪቱ ያለችበትን ወቅታዊ ሁኔታ እንረዳለን። እሱ ብቻ ሳይሆን ሚኒስትር መስሪያ ቤቱ የሚሰራውንም ስራ በደንብ እንገነዘባለን። ማለት በደረሰን ልክ ማለት ነው። ቅድም አቶ መላኩ የጠቀሳቸውን ሰክሰሶች አቶ መላኩ እዚህ ምክር ቤት ሪፖርትም ሲያቀርብ ከአቶ መላኩ ቀድሜ እውቅና የሰጠሁት የኛ ቋሚ ኮሚቴ ነው። የተሰሩ ትልቅ ስራዎች በዚህ ቻሌንጅ ውስጥ እንደ አገር እያለን በብዙ ሂደት በብዙ አመት ያላየናቸው ለውጦች ከኤክስፖርት ጋር ኢምፖርት ሰብስቲቲዩሽን ጋር የተሰሩ ስራዎች ቅድም የገለጽናቸው ትላልቅ ስራዎች እንዳሉ ምክር ቤቱም እንዲረዳው አድርገን እኛም እንደ ቋሚ ኮሚቴ ተቀብለናቸው ትክክል ብለን ቅድም ሪፖርቱ ላይም ጠንካራ ጎኖች ምንድን ናቸው ብለን የተወሰኑት ሌሎችም ብዙ የተሰሩ ስራዎች አሉ የተወሰኑትን ያቀረብ ነው። እነኚህ ስኬቶች ድና የሚደረጉ ያልሆኑ የሚጨበጡ የሚታዩ የተሰሩ ስራዎች እንደሆኑ እኛ እንደ ቋሚ ኮሚቴም ተቀብለናቸዋል። የተሰሩ ስራዎች እንዳሉ ማለት ነው። መሰረት የሚጥል ፖሊሲም እየተሰራ እንደመጣ ሌሎችም ስራዎች በተለይ አቶ መላኩም እንዳነሳው እኛም የምናነሳው ክልል ላይ ያለው ድጋፍ መደገፍ ክልሎችን ለመደገፍ ተቋሙ ዘርፉን ለማጠናከር እንደ ሚኒስትር መስሪያ ቤት የምትሄዱትና ሄዳችሁበት ነገር ጥሩ መነሻ እንዳለ 2014 ላይ እኛም ገምግመነዋል። እንደወሰድን እውቅናም እንደሰጠን እንድትረዱት ነው። እሱ ላይ የተለየ ሀሳብ የለንም። አሁን ያነሳነው ልዩነታችን የቱ ጋር ነው የነበረው? አሁን የምታወሯቸው ነገሮች እኛ ናቅ እናንተ ሪፖርት አልደርሷል ነው የምትሉት። እኛ ጋር እንግዲህ ምናልባት መዝገብ ቤት ወስዶ አሁን ስለ ዋናው መሰራቱ መጠያየቅ፣ መረዳዳት፣ አክሽን ፕላን ማውጣት፣ የተሰሩ ስራዎች የጀመራችሁትና የማትችሉትን ደግሞ ከአቅማችሁ ከበጀታችሁ ከወቅታዊ ሁኔታ ጋር እኛ በአምስትም አመት ይሰራ በሶስትም አመት ይሰራ በአስርም አመት ይሰራ ግን ለሴክተሩ አስፈላጊ ናቸው ብለን ያመናቸው እናንተም እየሰራችሁ ያላችሁት አብዛኛዎቹ ከሁለት ሺዎች በስተቀር አሁን ከወተት ነክ የሆኑ ከስጋ ምርት ጋር ተያይዞና ከዚህ ከኢንዱስትሪ የተከለሉ ቦታዎች ካልሆኑ በስተቀር አቶ መላኩም እናንተ የሚያቀርባችሁት እየተሰራ ያለው ስራና ወደፊት የሚሰራ ፖሊሲ የሚጠበቅ እንደሆነ እንጂ መስሪያ ቤቱ የማይሰራቸውን ስራዎች አይደለም። እኛም ስንነሳ ደግሞ የማይሰሩ ስራዎችን ለእኛ መልሱ ነው ያልናቸው። በቅንጅት የሚሰሩ ሊኖሩ ይችላሉ፣ በእናንተ ደረጃ ሊሰሩ ክልሎችን ሊያደርጉ፣ ዋናው ሴክተሩን እንዴት እናጠናክር የሚል ስለሆነ ማለት ነው። እና ስለዚህ የጠየቅናችሁ በዚሁ አግባብ እንደሆነ ቀጣይም ለሚኖረው መድረክ መግባባቱ ጥሩ ስለሆነ ማለት ነው። ሌላው ትንሽ ኮንፊውዥን የፈጠረው ይሄ መድረኩ ላይቭ ይሁን የተባለው በእኛ ላይ አይደለም። በነገራችን እዚህ
አመራሩ በተቀመጠበት ከ2015 ጀምሮ የምክር ቤት አሰራር በየሶስት ወሩ በየስድስት ወሩ ሁሉ ቋሚ ኮሚቴዎች የሶስት ወር የስድስት ወር የዘጠኝ ወር የጋራ ግምገማ በሚያደርጉበት ጊዜ አሰራሩ ላይቭ ይሁን የሚለው በምክር ቤት ላይ ተቀመጠ እንጂ እናንተ አሁን ለኛ ፐርፐስ ለዚህ ኮንሰምፕሽን ኢንቴንሽናሊ እንዳደረግን እንዳይወሰድ አሰራር የተዘረጋ እንደሆነ በእንትን ደረጃ ማየቱ ጥሩ እንደሆነ ማለት ነው። ሌላው ከሚዲያ ጋርም ተያይዞ ሁሉ ጊዜ የሚደረገው ሚዲያ ሁሉም ቋሚ ኮሚቴዎች ሲገመግሙ ሚዲያ የውጭም የውስጥም ይጠይቃል። ሁሉ ጊዜ እኛ ጋር ያለፈው አንድ አመት ተገኝተው አይታወቁም። ከዛ የሚዲያ ሴክሽን አለ። ያ የሚዲያ ሴክሽን ለሁሉም ወደ 40 ነው ምናምን ያሉት ትላንት ደውዬ ጠይቂያትና ለነሱ ኢሜል ያደርጋሉ። ኢሜል ያደርጋሉ የሚችሉት አተንድ ያደርጋሉ የማይችሉት ይቀራሉ። አንዳንዶቹ ደግሞ እንዲገኝ አድርገው ይገኛሉ። በዛ መሰረት ነው የተገኙት። ተገኝተው እንደው ምንድነው ከወትሮ የተለየ ነገር ነው የገጠመን ስለን እኛ ወደ ኮንሰንሰስ ስለምን መጣ ፋይናሊ ለሪፖርት የሚሆን ይሄ እንደዚህ ለዲስከሽን ይኖራል ግን ጠብቁን ብለናቸው ነበር። ያው እንደዚህ ነው እዚህ ጋር ወጥተን የሰጠናቸው እንጂ አሁን ለዚህ ኢንቴንሽናሊ አስበን አቅደን እንዳልሆነ መረጃው ትራንስፓረንት መሆን ጥሩ ስለሆነ ማለት ነው። ስለዚህ በዛ መልኩ ቢወሰድ የሚለው ነገር ብንወስድ ጥሩ ነው። እንደ ጥሩ መነሻየ ነው እንደ እኛ እንደኛ ቋሚ ኮሚቴ ባለፈው የስድስት ወር ግምገማ ላይ እንደዚህ ነው የተነጋገርነው። የሰጣችሁት ምላሽ በቂ አይደለም እንጂ እኛ ጠይቀን እንዴ ነው የሰጣችሁት ምንድነው የሚሻለው ብለን ተነጋግረን እናንተም ሄደን እንደገና ተመልሰን አይተን ሰርተን እንልክላችኋለን ብላችሁ ነው የተለያያችሁት። ከዛ በኋላ እናንተ ሰርተን ልከናል ነው የምትሉት እንግዲህ እኛ ጋር መስቀብ የተደረሰው ነው የሚባለው። ዋናው ነገር እኔ ምን ፈልገው ስራው ይሰራል የቀረ ነገር ካለ ጋፕ የተፈጠረ ካለ ጋፑን ሞላልን። እኛ ጋር እስካሁን እንግዲህ የሆነ ሳምዌር ቀርቶ ሊሆን ይችላል የቀረ ነገር እንዳለ እሱን ጋፕ በመነሻ ላይ ብንወስድ የሚል ሐሳብ ስላለኝ ነው። ሌላው እንዳጠቃላይ ብንይዘው ጥሩ የሚሆነው እናንተም እየሰራችሁ ያላችሁትን ነገር በትክክል አሳውቁ። ምናልባት አንዳንድ መንታሊቲ ቅድም ከነበረው ስሜትና እንትን የተረዳሁት የምትሰሩትን ስራ ሁሉ ያቺ እቅዷ ላይ ብቻ ተወስነን እንደምናይ ፐርሰፕሽን ባይፈጠር እቅዱም እንዳለ ሆኖ እቅዱም ጋር ክፍተት ካለ ጨምሩ የሚል ግብአት የመስጠት እኛ ህጋዊ መሰረት አለን። ስትራቴጂውም ቢሆን የሚቀር ነገር ካለ ተነጋግረን መግባባት ላይ መስማማት ማያስደርስ ነገር የለም። ማንስማማ ነገር ካለ ካልተስማማን ደግሞ እስካሌት አርገን ከእንትኖችም ጋር መነጋገር እንችላለን። እንግዲህ እዛ ደረጃ ላይ አልደረስን። እስካሁን የነበረንም ኮንሰንሰስ የሰጣችሁትን ግብአት እናየዋለን እንሰራዋለን የሚል ስለነበረ የምትሰሩት ስራ ሪፖርታችሁ አሁን ተናገራችሁት ባለፈውም የነበረው እሱ ነው። ባለፈው የስድስት ወር ይሁን የዘጠኝ ወር አቶ መላኩ ሲያቀርብ የትኛውን ሪፖርት እንያዝ አሁን ቀጣይም ሪፖርቱ ላይ ልክ እንደሱ ስለምንነጋገር ማለት ነው የትኛውን ነው ሰርስለው እኔ ማቀርበው ነው ሰጂ ብሎን እንደው ተስማምተን ያለፍነው። ሪፖርቱ ላይ ፔጅ ባይ ፔጅ ብናነብ ለምሳሌ የሰው ኃይል ስትራቴጂ ቲም አዋቅረን 20 ሰው አሰልጥነን 2 ወር ሆኖታል ጥናት ስላስፈልገው እየሰራን ነው የሚል የለውም ሪፖርቱ ላይ። ሌሎችም እየተሰሩ ያሉት ስራዎች አሁን የተገለጹት በሙሉ እኛ በግብአት የሰጠናችሁ እናንተ ግን እየሰራችሁ ያላችሁ እኛ ግን ኮሙኒኬት ያልተደረግነው እኛ ጋር የፈጠረው ፐርሰፕሽን ምላሽ ማልተሰጠም ስራው ያለንበትን ሁኔታ አናቅም የሚል እንትን ላይ የተደረሰ ስለሆነ የምትሰሯቸውን ስራዎች በሙሉ ሪፖርታችሁን በማኔጅመንት ገምግማችሁ አቶ መላኩ ራሱ ነው ይሄን የፈረመው ሪፖርቱ ላይ ያሉትን ክፍተቶች ስንገባ እናያቸዋለን። አሁን እናንተ አምና ለምሳሌ ሪፖርት ካረጋችሁት ወየኛ አንደርስታንዲንግ ጋፕ ከሆነ እንለያችኋለን። ግን ያልተናበቡ ሶስቱንም ሪፖርት አፈጻጸሙንም እቅዱንም ሪፖርቱንም ይዘን የመጣ ነው ያልተናበቡ ነገሮች ብዙ ነገሮች አሉ። ሁለተኛው የሚሰሩ ስራዎች በጣም ብዙ ስራዎች ይሰራሉ። ምክር ቤቱ ስርዓት አለው። አሁን ፕሮሲጀር ላይ ፎከስ ማድረግ አይደለም ስርዓት ውጤትን ስለሚዘረጋ ስርዓት የምንፈልገውን ሪዛልት የምንፈልገውን ግብ ይልድ ያደርግልናል። አሰራሮች ካሉ
أسرار بتشاسهون يانن منتين لما أدرك إم يصير قلص استراتيجي كله قلص يافس أزمك تاجا كله قلص مريتي مورد بات أسرار كله ترست بيلدي أرجال وتأتين جنريتي أرجال إيزلي كومنيكيت لما أدرك يشالل إندستريال لبس سكتر من لا يميلون دكتور بكونفيدنس ما كم كم يشالل سلزي إني هوني تردهوت عند با عند من نگری چالن دو نلکن بات آموزونا گروچ گو آسات تنها چو اتومالا کو پیج بای پیج یه تسران دو نگلتس آچونا گروچ سی رپورت استیل. سلزی اشون وردو مایت پروپرلی لمنی کتاتل مسرایت رسپکت تدرارگو یالونی نیسران سرا کمیکیت درگو مجبورات لمدرس یه نانته لاف نتیونا اینجا کسات آچون بیچاتن استن نانتن کمیکیت من نرگاچو. ليلة مرة جاسلة لل. قبائاتهم كالدرسن سيرس لي قبائاتو يتسطعوا قبائات إهني هالبرسن. أول مست بميبال درجة. تعبارة في ألت درجة ميالناو. يسرر تشوجن لما قبلات شو كومينيكيت هرجات شون إهني يسرر أولن على سووكات شو. سلزي خلا سووكات شو. قبرمال سكستنا شو قبرمال سون آمنا شو بات إنيا بانستن. ينن تسرى إن دهون أمنا شو يهون ويجني بس تناو قبر مرسي هون جنس راوي يتسرى أهون كمين نكر كني يا كيد رسنا كري لم سلزي شون بدم بكلير لي بتسوق لك أتايل منورو بيان دان بسلا سو هاي الاستراتيجية بلا نتأيكناو سلا كوابي تبقى بلا نتأيكناو سلا تكنولوجي بلا نتأيكناو أجرابي تكنولوجي استراتيجية ندالن نقلن أجرابي تكنولوجي استراتيجي بيسكتورو شو كاستمايز ما درك على بيت. ممكن يا توم بتأم بملاو وتعال مستني على إنه بتأم كومبيت بمدرك. كن نانته بلا إني أصل إندستريا ناقة. نانته ناچو متاعوت. يهول لاتشني موتيف كني تتنا كري إندستري سكتور إنزارغان. مانم مانم يسرام سرا ديسيرس بكت لما درك ويت غريد ويلي لا موتيف يلا بسون ما جمران نياز. سون كيازن من النجاع كرو نجارولو بوزيتيف كونستراتيف نومي هون. كالهون يمكن بترتاري عندنا تاعي نوم يدركو. سلزالي ترتاري كاسو كدين. مج إنيا يمت أيق النانتي يمست أتي سرّا شوتني ما سوّق. قتلتني يمولاني مهيد. أقطع أيام منك قتل كونه إيه تمولان إيه تجنب بابان إيه ترددان إيه تشارل شجر إيه مسرتن إيه فترن. عندنا هند من هيد. بناك يميلو ليلاو. يوجد من الزاري قرطاي زوك الدمات ملاكو بانا سام تارك أن يمدقاك مسلان السان داسا بستوية يوجد من الزاري انداغر هيا سامانيا كزام وردو بتام اسكر ستين دالن انناقال انيان اند تردو لمن فلقو يجد يوجد من الزاري لمن لإندستريو عمراتو جعال تسد اميميل اقوامي لنن كتردادان بتام قلال انيا قلت انان تجمراتو تن يما برتا جاسرات جرسو إيه ما برتاح سرعات قلص النتيجة لو في ثاب النتيجة الرجاء كده كلمات قبوش قارية من نابب أجريت ويا الله تن أكمل تسابي إمي أدرك لما من إندت ما تشيك هلا أكمل يسات الصاية تلاي تولالج إندت تولالج يميلون إمي أساي كونت كستون كلا وقنا ما أنت نومي فترة سلزي هو جمر زاري لمن على تسات أمي إمي لادلهم إني عند الصاية نتنجر على نساني سلزي قلت ما برتاح سرعات ينور، أهون لم سالي ودت إياك وسنير ولا من تأيك أشوني على جبان، نانتي هولت ما توهايا من عام مليون دولار فاينانس دقافة لما درج أكيد أشوال، سدس ما توصل سامنا مليون دولار برنيت ستاتش، سرافت أرالاي السهيدو وديت جباي مليون تريس هدر كودمو يمياساي قلت أسرار ما نور يسفر لك، ممكن يا توم ينيجرون علم سلم من ناق مالت، لذا على ما وصلوا يهت لأولو يميتشلو بتكستن دايفتر. ياللو ريسورس منجست بتأم قابو صفي هونو يالله يقلون سكتر لما دقف تلقون بورشين لقلون سكتر سيسات يتسطعو لتبالو علامة سيول نو يسرع الدل فتراو اكسبورت من نلو يقو اتش قروج ليلو چنا قروج ميفتود سلزي قلت أسرار أسرار ود ايتين سلم يامت انيا با أسرار سلم النام السون سلم النامن اندسو يميل نگر بيقامت يميل حساب على اندستري پارکم گارت هاي زو اصونو اگرو اندستري پارکو چه کلیلو چن بيهون پارکو چه ببزو گنزب فسو باچو تقواقو موان بتام بزو يا اگر حبت
አብዛኛዎቹ ምን ያህል ፋንክሽናል እንደሆኑ ከእናንተ የሚጨሆነው በመንግስት የልማት ድርጅቶች እንዳሉ እናቃለን ግን እነኚህ የአግሮ ፕሮሰሱን ቢሆን የግሉን አቅም አደራጅተን የግሌ ውስጥ አቅም የምንፈጥርበት ስትራቴጂ ያስፈልገንም ወይ ምክንያቱም ነጋዴዎቻችን የውስጥ አቅማችን ኢኮኖሚያችን በተደራጀ መልኩ ኖሮ አቅም ተገንብቶ ካፒታል ተገንብቶ ቴክኖሎጂ ዕውቀት የማኔጅመንት ስኪል ሁሉ ነገር ኮንፊደንስ ተፈጥሮ ገበያ ኖሮት በደንብ የተደራጀ ዘሎ የሚገባ ባልሀብት አልሚ አልፈጠርንምኛ ይሄን በፖሊሲ ብንፈጥረው አገራችን እጅግ የተሻለ እየሆነች አትሄድም ወይ የሚል መነሻለን ይሄ አስከድም የሚሉ ከሆነ አውቶማቲካሊ እናወጣል አሁንኛ ቀድም የነገረን ኮንሰርን አቶ መላኩ ያነሳው ይሄን ክልሉ ቢያ የምንልበት ኢንተንሽናል እየጠየቀ ግልጽ እንነጋገር ከተባለ ግቦቹ ላይ የተቀመጡት ነገሮች ኢንዱስትሪው በትክክል እየሄደ ነው ለማለት አገሪቱ ላይ የሚቋቋም አዲስ የሚገባ ነባሩ የተደገፈው የተሸጋገረው ያለበት ስታተስ ጉድለቶቹ የሚፈልገው ምርት በሚገባ ቢታወቅ ለማጣጣም ትስስሩን ለማጠናከር የሚፈልገው ግብአት ኢዚሊ አይደንቲፋይ ለማድረግ ኢንዱስትሪ ለኢንዱስትሪ ትስስር አርሶ አደሩ ምንድነው ማምረት የሚፈልገው የሚለውን ግብአትም ለአርሶ አደሩ ለማቅረብ ያንን ተንተርሶ ናሽናሊ ለማቀድ ጠቀሜታው ብዙ ስለሆነ ይሄ ነገር ቢሆን ኢዚሊ ትሬስ እናደርጋለን ኤክስፖርት የሚደረግ ምርት ኦሮሚያ ላይ እዚህ አከባቢ እንደዚህ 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 ስላለ ከዚህ ኢንዱስትሪ ይሄንን ያህል እዚህ አከባቢ እዚህ ቦታ ላይ ስለሚሸጥ ሊገኝ የሚችለው የፎሬን ካረንሲ መጠን ይታወቃል የገበያ ዴስቲኔሽኑ ይታወቃል የሚሰራው የቃ ኳሊቲው ይታወቃል ለዛ ኳሊቲ የሚያስፈልግ የምርት መጠን ይታወቃል ስለዚህ በእውቀት ላይ የተመሰረተ ማህበረሰቡን አቀፍ የሆነ ሁሉን የባለድርሻ አካላት አቀፍ የሆነ ስታንዳርዱ የተቀመጠለት ኢንዱስትሪ የሚፈልገውን ግብአትና ትስስሩን ያጠናከረ አሰራር ቢኖር በጣም የተጠናከረ የኢንዱስትሪ ስርዓት እየገነባን እንሄዳለን የሚል እምነት ስላለ ይሄ እንደ እምነት እኔ ትክክል ነው ብዬ ወስዳለሁ ግን ሲትነግሩን አንዳንዱ የክልል ነው ክልሎችን እንግዲህ እንዴት ወደ ተመሳሳይ ፔጅ እናምጣ የክልል ማንዴት ነው የጋራ መድረኮችን እንዴት እንጠቀማቸው እንደገና ደግሞ ይሄ የቅንጅት መድረክ የምንላቸውን እንዴት ማክሲማይዝ አድርገን ወደምንፈልገው እንሂድ የሚለው ኢንዱስትሪ ሚኒስቴር እንዲያስብ ፑሽ እናደርጋለን ያ ማለት ከሮሉ ከሚናው ከተሰጣው ኃላፊነት ውጪ ኢምፖዝ አድርገን ህገ መንግስቱን ጥሰን ለማሰራት ሳይሆን እነኚህ ቢሰሩ ሊመጣ የሚችለው ውጤት ስለሚታየን ማለት ስለዚህ እዚህ አከባቢ የሚቻል ከሆነ ሄዱበት ምክንያቱም የዛን አስተውሳለሁ አቶ መላኩ የለም ሺሰማም ይሄ ነገር ያስቸግረናል ብሎ ደጋግሞ አንስቶ ደጋግመን አውርተናል አቶ መላኩም ደግሞል ግን ሊያስገኝ የሚችለውን ውጤት አስበን ብንሰራው የበለጠ ጥሩ ስለሚሆን እንደ ሊደርሺፕ እንደ ማኔጅመንት ብታዩት እኛ ደስ ይለናል ኢምፖዝ አናደርግ ምክንያቱም ክሊር ፒክቸር ስለሚያሳይ ማለት ነው ሊደረስ የተፈለገው ነገር ክሊር ፒክቸር ስለሚያሳይ እሱን ብናይ ብዬ ነው ሌላው እንግዲህ እያንዳንዱን አቶ መላኩ ስለመለሰው እኔ አልሄድም እኛ ሪፖርት እንፈልጋለን የባለፈውን አመት እንትን ሪፖርቱንም እንተቀብለን ያለፍን መሆኑን እንድታውቁልን ይሄ ከልማት ኮሪደርና የልማት ቀጠና ጋር የተባለው በፖሊሲ ተመልሷል በትክክል እኛ አሁን አንድ ነገር ምንድነው መናበብ ያልቻልነው የመጀመሪያው ከኛ እንድትረዱልን ምንፈልገው የሰጠናቸው ግብአቶች የሌላ መስሪያ ቤት ብላችሁ ከለያቸዋቸው ውጪ ያሉትን የሰጠናቸው ግብአቶች የምትቀበሏቸው እነኚህን ተቀብለናል እነኚህን የግድ አንድ አመት አርጉ ደጋግመን ምን ዛሬውን አርጉ 2015 2016 አላልንኛ ስለመቀበል ስናወራ ለዘርፉ ያስፈልጋሉ እነኚህ የተሰጡት ግብአቶች ከዛም አልፎ እኛኮ 10 አይሆን የሚሰጠናቸው እናንተኮ 65 ለይታችኋል ግን እነኚህና ሌሎችንም ብለን ነው የሰጠናቸው ስለዚህ እነኚህ ያስፈልጋሉ ፕራዮሪቲ ሰጥተን እነኚህን በዚህ ወቅት እንሰራለን የእቅዱ አካል ሆነው ከቀረቡ አለቀ ወሰዳችሁ እኛ በእቅዱ መሰረት እየሰሩ ነው ወይ ምንከታተለው እንጂ ይሄን የሰጠናችሁትን ግባት ለምንድን ነው አንድ አመት አሉ ያልወሰዳችሁት የሚል አቋም የለን ሪቫይዝ ይደረግ እቅዱ ለዛ ነው አምራ ስትራቴጂክ እቅዳችሁንም እዩ የአምስት አመት እቅዳችሁንም የአስር አመት እቅዳችሁንም እዩና የተሰጠው
በዚህ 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 መልኩ አካታችሁ ይቅርታ መካተቱን አሳዩልን እኛ ክትትል እናደርጋለን የሚል ስለሆነ በዛ መልኩ ቢወሰድ ጥሩ ነው እና የልማት ኮሪደሩን ፖሊሳዊ ይዘት ፖሊያግራይ ፖሊሳዊ ፖሊሲ ቅርጽ እንዲስ ተደርጓል ስለዚህ እሱን ከክልሎች ጋር እንዴት እንደምናበብም እሱንም በታዩ የኢትዮጵያ ታምርት ንቅናቄ ላይ እኛም እንደናንተ ነው ተቀበልን እኛ እኮ የላካችሁልን አሁን መታወት እቹት የተላከችልን ዶክመንት እቅዳችሁ እቹት አለችኩ እኛ ሌላ ዶክመንት የለንም እሺ የ10 አመት እና 5 አመት ስትራቴጂ ፕሪንት አውት አላረገ ሁሉም አለ ሁሉንም አንብበና የሰጣችሁት እቹት እዚህ ዶክመንት እቺን ዘርዘር አርጋችሁ ምን ተሰራ እንዴት ይሰራል አሁን አቶ መላኩ የገለጸው ምን ውጤት በየጊዜው እየመጣ ነው ምን ድጋፍ ያስፈልጋል ከዛ ዋናውን የኢንዱስትሪ ግቦችን ያስቀምጠው ምን ያህል ያሳካ ነው ክልሎቹ ምን ያህል አነቃነቀ የቆሙት ኢንዱስትሪዎች እዛኔ ገምግመናል 400 ምናምን ኢንዱስትሪዎች ቆመዋል እሱ ብቻ ሳይሆን እዚህ የተነጋገርነው አንድ ኢንዱስትሪ 400 ሚሊዮን ብር የጨርቃ ጨርቅ ኢንዱስትሪ መስለኛል ባለቤቱ ሊክፈል ብል ባንክ አትከፍልም ብሎ ከወሰደ በኋላ እንደገና ወደ 800 ሚሊዮን ብር ለሰራተኞቹ እየከፈልን እንዳለ የበለጠ ክራይሲስ እንደገባ ይያለ እዚች ቤት ተነስተዋል እነኚህ የህዝብ ሀብት ናቸው ወደ ስራ መግባት አለባቸው መሸጥ ያለባቸው እንዴት እናርጋቸውሽ ወደ 400 ምናምን ኢንዱስትሪ የቆሙት አይደንቲፋይ እንደተደረጉ ሪፖርቱን ከእናንተን ያገኛል እነኚህ ኢንዱስትሪዎች ወዴት እንዴት ወደ ስራ ይገባሉ እዚህ ነው የተነጋገረ ስራ ማይገቡም ከሆነ ምንድነው የመጨረሻው ውጤታቸው ምንድነው ተስፋቸው ምንድነው እድላቸው ምንድነው የሚለው ፖሊሲ ከእናንተ ነው የሚፈልገው እኛ እንደሱ ነው የምናምነው የክልሎች ላይ የተቋቋመ ሊሆን ይችላል ፌደራል ፍቃድ እኛ ዲቴል ዝርዝሩን አናቀም ቁጥሩን ብቻና የቆሙ መሆናቸውን የተረዳ ነው ስለዚህ እሱም ላይ አሳይመንት ወስዳችሁ የሚደረግ የሚሰራ ስራ ካለ ይሄ ይሰራል የማይሰራ ስራ ከሌለ ደግሞ ቅሩጥ አርጋችሁ ንገሩንና እኛ ደግሞ ሪፖርት እናረጋለን አንጠይቃችሁ እንዳግማል እንግባባለና ማይን በማይመለከታችሁ ጉዳይ ላይ አንጠይቃችሁ የሚመለከታችሁ ጉዳይ ላይ ግን ደጋግመን ደጋግመን መቆሚያ የለውም እንደተባለ ያው 5 አመት 4 አመት ቀርቦ ቆይ ቀርቷል 4 አመት የቆይታ ጊዜ አብረን ካለን ሁሉም ይነሳል ካለን ማለት ነው ስለዚህ እሱን አብቴዙልን ጥሩ ነው የሚል ስላለ ነው ስለቆሙ ኢንዱስትሪዎች አንዳንዶቹ የክልል ማንዴት ሊሆኑ ይችላሉ ግን ምን እናርጋ አገራዊ አቅጣጫ ምንድነው እናረጋው የሚለውን ብንወስድና የኢትዮጵያ ታምርት ኢኒሼቲቭም ከዋናው ግብ ጋር ያለው ትስስር እየተሰራ ያለው ፕራክቲካሊ ያለው አክሽን ፕላን ክልሎቹ ጋር ያለው አሳውቁንኛ በለለ መረጃ አሁንኛ ወደዚህ ወደዚህ ብንወራወር ምንም ባለው ነገር ተነስተን ካረግን ችግር ሁሌ ግዜም ኢንዱስትሪ ሚኒስቴር ላይ ሁለተኛ ሶስተኛ ታየው አቶ መላኩ የሚያቀርበው ሪፖርት እዚህ ላይና ለኛ በወረቀት የሚደርሰው ሪፖርት ይለያያል ስለዚህ እኛ ደግሞ ከደረሰን ተነስተን ነው ምን ጠይቃችሁ ሌላ ግራውንድ ስለሌለን ማለት ነው ስለዚህ እሱን ብናደርግ የተሻለ ነው የሚል ሐሳብ ስላለኝ ነው ከቆዳ ጋርም ተያይዞ አሁን የተነሳው ነገር በጣም ነው ደስ የሚለው ባለፈውም እንደውም አቶ መላኩ ሲያነሳ እኛ እንደውም ኤክስፖርት እናረጋለን ያለው ከቆዳ ጋር እኛ አሁንም ፕሬስ እናረጋው ቆዳ ከዚህ ከእንትን ጀምሮ ነው የሚሰራው ከእንስሳት አይደል ከእንስሳት ከቁም ጀርባ ጀምሮ ነው ከዛ በኋላ ግብይቱ አለ ከዛ በኋላ እናንተ ጋር በዋናነት የሚመጣው ኢንዱስትሪ ጋር ከደረሰ እንደሆነ እናቀል ኢንዱስትሪ ላይ ከደረሰ በኋላ ደረጃውን የጠበቀ ስታንዳርዱን የጠበቀ ጥራት ያለው ስራ እናንተ ክትትል እሱ ነው ግን ይሄን ግብአትን ከማስተሳሰር አቋያ ችግር አርገን እንዴት ሁሌ ይዘነው እንሂድ የጋራ መድረክ የሚያስፈልግም ካለ የፖሊሲ ሐሳብ ስጡን ነው እኛ እየጠየቅናችሁ ያለው እንዴት አርገን እናስተካክል እንዴት አርገን ጠንካራ አገር እንፍጠር እንዴት አርገን ሪሶርሷን የምትጠቀም አገር እንፍጠር እንዴት አርገን ምን እናርግ ከዛ ጀምሮ አሁን የተጀመረው ቀጥታ እንዲገዙ ኤግልስ እንዲገዛ ዲስትሪቢዩት እንዲያደርግ በሶስት መካኒዝም የተቀመጠው እኛ ሪፖርቱ ላይ የለም እኛ እንደውም አንዱ ትልቁ ኮምፕሌን እሱ ነው የነበረው ምክንያቱም አምና የነበረው እዚህ ጋር ረግጠን አልፈነው የነበረው ትልቅ ነገር ስለሆነ ምንም ሪፖርቱ ላይ ስለሌለ ያላችሁትም ነገር ስለሌለ እሱ ላይ አንዱ የነበረው እሱን አሳዩን ከዛ በኋላ የሚቀር ነገር ካለ ደግሞ
እየተነጋገርን እንድንሄድ ነው። ይሄ ከስጋና ከወተት ጋር ተያይዞ ያለው ለግብርና ቋሚ ኮሚቴ እናስተላልፋለን። እኛም አውቶማቲካሊ እናነሳዋለን። የክልል የህዝብ ጥያቄን በተመለከተ እንድትረዱን እንፈልጋለን። እኛም እናንተ ሳትነግሩን የቋሚ ኮሚቴዎች አሉ። ትልቅ ሐሳብ ነው የነበረው። አቶ ግርማ መጥቷል የዛን ቀንና ይሄ የኢንዱስትሪ ሚኒስቴር ድርሻ ነው ወይ? ከኢንዱስትሪ ፓርኮችም ጋር ያለን እኛም ከእናንተ የተለየ አቋም የለን። ያሉትን ፓርኮች ወደ ስራ ሳንመስገባ እንደ ፋሽን ሁሉ ጋር ቢጠየቁ ጥይት ማያመጡ ኩን ሪሶርስ ማባከን። ግን ምንድነው በየጊዜው ህዝብ ስናወያይ ስለሚመጡ እናንተ እሱን ያምነው ተሰጥቶናል። እሱን እንዳለ ተቀበለናል። አሁን የሚነሱትን ምላሾች በረጅም ጊዜ በእቅድም ይፈቱ። አሁን እቅዱስ ተካታችሁ በእቅድም ይፈቱ። ለምሳሌ አንዳንድ የሚነሱል አንዳንዶች ቅድም ያልተመለሱ አቶ መላኩም ያልነካቸው ለምሳሌ አማራ ክልል ላይ የሆነ ቦታ ወስዶ ምናምን ምናምን የተባሉ ነገሮች ብቻ አይታችሁ ቢሮ ገብታችሁ የማይመለከት ከሆነ ምላሹ ላይ ይሄንን ኮምፓይል ያደረግነው በነግራችን ላይ እኛ ፓወርፖይንት ያዘጋጀነው እዚህ ላይ አንድ ክላሪቲ ይሄ ሶስት ጊዜ የላክንላችሁን ግብረ መልስ ተደጋጋሚነት ያለው እንትነት ያለው ሰብስበን ኮንደንስ አድርገን ወደ ፓወርፖይንት ተቀየረው አዲስ ሰርተን አይደለም። ይሄንን ደግሞ እንደምናረግ በጻፍነው ደብዳቤ ላይ ገልጸናል። አምና በተሰጡ ግብአቶች ላይ ምክር ቤት ላይ በተነሱ ጉዳዮች ላይ በዝብክልና በተነሱ ጉዳዮችና ተጨማሪ የላስትሪ ደግሞ ላስት ዊክ ላይ ወይም ከትላንት ወዲያ ይመስለኛል የሶስት ወር ይቅር ከነውን ላይ ስለምንዘጋጅ እሱ ላይ ኢንፎርምድ ሆናችሁ ነው ብለን አርገናል። እኛም ስትራክቸርድ ሆነን መቅረብ ስላለብን ወደ ፓወርፖይንት ቀይረናል እንጂ አዲስ ነገር ሰደንሊ እናንተ ማጣቁትን እንዳቀረብን ያን ባይወሰድ ማለት። ስለዚህ እነኚህ ናቸው ተሰብስበው አሁን የሰጠናቸው። ስለዚህ እሱን ሰብስብ አርጋችሁ ለኛ የተሰጠው ምላሽ በቂም ከሆነ እንትን ተደርጎ ይላክልን። የተነጋገራችሁት ሪቫይዝ ምታደርጉም ከሆነ ነገ አጀንዳ እንዳይ ነገ ምስ አንደርስታንዲንግ እንዳይፈጠር ዛሬ ተስማምተን ተነስተን ነገ ማንዴት አላችሁ የሚለው ነገር እንዳያመጣ የወሰዳችሁት ነገር ሪስፔክት መደራረግ እኛ እናንተን ተቋም ሪስፔክት እንደምናደርግ እናንተም የኛን ተቋም ሪስፔክት አርጋችሁ ተገቢ የሆነ ምላሽ እምትሰጡት እምትሰሩትን እንድትሰጡን እንፈልጋለን። ምንም የሚያጋጭ ነገር የለም። ምንም ያጣላ ነገር የለም። ቋሚ ኮሚቴውም ይሁን ማናችንም በግልም በጋራም ኢንተረስት የለም። ፍላጎታልን ይሄ ቢሆን የሚል እሱን እናነሳለን። እሱን ስናነሳ ወይ ሰርቶ ማሳየት ነው ወይ ቶለሬት ማድረግ ነው ወይም ደግሞ እቅድ አውጥቶ መስጠት ነው በግባባት ላይ መድረስ ነው እንጂ ሌላ አጀንዳ ስለሌለው በዚህ መልኩ ወስደን እኛ የተለየ ነገር ካለ እቅዱን እንትን ሪፖርቱን አስተካክላችሁ ወይ የደረሳችሁበትን አሳውቃችሁን ከዛ በአመታዊ እቅድ ይሁን ይሁን የተቀበላችሁት በአምስት አመት እቅድ ይሁን 10 አመትም ሊሸጋገር ይችላል ብቻ ይሰራል። በቃ እቅድ ተይዞለታል። እኛ ፎከስ ምናደርገው እነኚ ከተካተቱ በኋላ እንዳንተ ባስቀመጣችሁት ስለሆነ እሱን ወስደን ብንሰራ ፖሊሲው ላይ እንግዲህ አልቆ ቢመጣልንና እናንተ እስ ፖሊሲው ይያለቀም ቢሆን ከስር ከስር መሰራት ያለባችሁ ጀማመራችሁ አልቆ እየሰራችሁ ነው ያላችሁት እየሰራችሁ እንደሆነ ያሳውቃችሁ እሱን ወደ ውጤት አንጥተን የተሻለ ኢንዱስትሪ ሴክተር ብንገነባ የሚል ሐሳብ አለ። የሰማነው ይባርክልን። አቶ መላኩ የተለየ ነገር ካለ የእኔ ሪፖርቱን በተመለከተ እንግዲህ እንደተቋም በጣም ብዙ ስራዎች ናቸው ያሉትና የምክር ቤቱንም ጊዜ ላለመሻማት ቅድም ባነሳዋቸው ዋና ዋና ጉዳዮች ላይ ያተኮረ ነው ለማድረግ የሞከረው። እኔ ምክር ቤቱ የኛን ሌሎችንም ሪፖርቶች ለማንበብ ጊዜም ካለ ዝግጅቱም ካለ ነው አይደል? እዚህ ሙሉን የማየት ፍላጎት ካለ በእኛ በኩል ወደዛ መሄድ ይችላል። ችግር የለም፣ ማቅረብ ይችላል። በዚህ በጽሁፍ የሚቀመጠውና እኔ የምገልጸው ነገር መለያየት አለበት። መለያየት ማለት ምን ማለት ነው? እዚህ አልተሰራም ብሎ እዚህ ተሰርቷል ካልኩኝ ወይም እዚህ ጋር ሌላ 50 ቁጥር ብሎ እዚህ 60 ቁጥር ካለ ልክ ነው። ይሄ አይፈቀድም። ነገር ግን ተቋም ላይ ያለውን ሁሉንም ስራ የማወቅ ግዴታ አለብኝ። ይሄ ሪፖርት ግን ተቋም ላይ ያለውን ሁሉንም ስራ የመመዝገብ ግዴታ የለበትም፣ ኃላፊነት የለበትም ማለት ለምክር ቤቱ በሚመጥን መንገድ ስለምናዘጋጀው ማለት ነው። ምክር ቤቱ ከዚህ የሰፋ ነገር ከፈለገ ግን የማቅረብ ግዴታ አለብን። እናቀርባለን። ግልጽ ነው? አዎ። ትንሽ ትንሽ አጥማለሁ በኋላ ስለነጋገርኩ እንዳላ
እንጂ ወይ መጨረሻ ላይ እኛ እንደው እነት ለምንናገር ማለት ይሄን እቅድ አቶ መላፋው እንትን እንዳላቋረጥ እንጂ ምክር ቤቱን በሚመጥን መልኩ ብሏል አይደል እሱ እኛ እንደው ፋይናሊስ እንደመድም ይሄ ምክር ቤቱን በሚመጥን መልኩ በደንብ አርቲኩሌት ተደርጎ ችግር ፈቺ በሆነ መልኩ አልተላከም ብለን እየቀመቀም ነው ስለዚህ የተላከው ሪፖርት በደንብ ሰፋ ተደርጎ ሰፋን ብል ዲቴል ዝርዝር ማለት ሳይሆን ኋላ እንደገና አስተያየት መስጠት እንዳይሆን ጠቅልዬ እንጂ ይሄ ሪፖርት ትንሽ አይታችሁ ለኛ ጠንከር አርጋችሁ የተገኘ ውጤት የተሰራው ስራ አብዛኛዎቹ ከነኚ ከአምስቱ ግቦች ውጪ ያሉት ሂደት ላይ ያተኮሩ ስለሆነ እኛ እንደሱ ነው ያየነውና እሱ ፊድባክ ልስጥ ይየን ሂደቱን አሳውቁን ነው የመሰለኝ እኔ ሂደቱን ካልሆነማ ሌላው ነገር ይዟል ይሄ ሪፖርት የአመቱ ኪ ፐርፎርማንስ ኢንዲኬተሮቹን ግቦቹን ታሳቢ ያደረጉ በዝርዝር በእያንዳንዱ ተግባር ላይ ተቀምጧል ነገር ግን እነኚህን ሂደቶች በሙሉ ያካተተ ከሆነ እናካተታለን የጎደለው ነገር ሊሆን የሚችለው ይሄ ነው ይሄንን ክሊርሊ መነጋገር ያለብን ይመስለኛል ሌላም ጥያቄ ብትጠይቂኝ አሁን ከብዙ ነገር ልዘረዝር እችላለሁ መዘርዘር ስላለብኝ ነው እያንዳንዱን ስራ ማወቅ ስላለብኝ እናንተ የምታውቁትን ሁሉንም ስራ በዚህ ውስጥ አስቀምጡት ከተባለ እናስቀምጣለን ምንም ችግር የለብንም የምክር ቤቱን ጊዜ ካልተሻማን በስተቀር በዝርዝር ማስቀመጥ እንችላለን የሚል እምነት አለኝ አሁን ባለፈው የፓርላማ ፕላን ሚኒስትሪ ፓርቲ ጽህፈት ቤቱ እኛ በጋራ ቁጭ ብለን 2015 ላይ ኮሙኒኬት የምናደርገው በዚህ እቅድ መሰረት ነው ተብሎ የጋራ መግባባት ተደረሰበት ሪፖርቱ የሚመነጨው ከቅዱ ሪፖርቱ የሚመነጨው ከቅር እቅዱን በመናዘጋጅበት ጊዜ ዲቴል እንዲመሆን አለበት የሚለውን ፕላን ሚኒስትሪ አስተያየት እየሰጠን እያስተካከል ፋይናሊ ይሄ ያለቀለት እናንተ እቅድ ነው ተብለን በዛ መሰረት መግባባት ላይ ተደረሰ ከዛ በኋላ ሪፖርት ግንኙነት የምናደርገው ፎርማታችን የምናዘጋጀው በእነኛ በተቀመጡ ግቦች እና ተግባራት ላይ ነው የሚሆነው ማለት ነው ከነዚያ የምንወጣ ከሆነ በጋራ የተመራ መድረክ ስለሆነ አንስማማም ማለት ነው ከነሱ ጋር ስለዚህ እኔ የሚሻለው የሚመስለኝ ፕላን ሚኒስትሪ ያጸደቀው የትኛው እቅድ ነው እኔ ምክር ቤቱ የመንግስትን እቅድ አይደለም የሚገመግመው ነው አይደል የመንግስትን እቅድ ከሆነ የመንግስት እቅድ የጸደቀው እቅድ ከፕላን ሚኒስትሪ ጋር ተነጋግረን የተግባባንበት ነው ሪፖርቱም ያንን ታሳቢ ያደረገ ያንን መሰረት ያደረገ መሆን አለበት የሚል ነው እያልን ያለ ነው ይሄ ማለት ግን እናንተ የምትሰጧቸው ኮሜንት ያደረጋችሁባቸውን ጉዳዮች በዚህ በመልሳችን ውስጥ አናካትትም ማለት አይደለም እነሱን እንመልሳለን እኔ ዶክተር አማረች ቅድም ያነሳሽውን በተመለከተ በዝርዝር በዚህ ሪፖርት ውስጥ በሰንጠረዥ በእያንዳንዱ ጉዳዮች ላይ መልስ ሰጥተናል በእያንዳንዱ ጉዳዮች ላይ መልስ ሰጥተናል ይህንን የተቀበለው እዚህ ላይ እሸቱ ነው እናንተ እሸቱ የሚባል ሰው ነው የተቀበለው እዚህ ላይ የተቀመጠውን ነገር እንደገና መልሰን መድገምና በሪፖርት ውስጥ ማካተት ከነበረብን እንውሰደው እኛ ግን ያኔ ምክር ቤቱ የሰጠንን ኮሜንት መሰረት አድርገን በእያንዳንዱ ቅድም የተዘረዘሩት ነገሮች እዚህ ላይ ኮሜንት የተቀመጡት እዚህ ላይ መልስ የተሰጠባቸው ናቸው እና በዝርዝር እዚህ ውስጥ የተቀመጡ ናቸው እዚህ ላይ ያለውን መልስ የሰጠንበት ስለሆነ ሶስተኛም አራተኛም ጊዜ መጻፍ ከነበረብን ኮሜንቱን ልንወስድ እንችላለን ግን ያኔ የተሰጠውን ነገር መሰረት አድርገን እዚህ ላይ በዝርዝር በሰንጠረዥ እኛም ምንድነው እየሆነ ያለው ምን እናደርጋለን የሚለውን እዚህ ጋር መልስ የሰጠንበት ሁኔታ ስላለ በዛ መንገድ ቢታይ የሚል አስተያየት አለኝ ሌላው የቆሙ ኢንዱስትሪዎችን በተመለከተ በዝርዝር በዚህ ሪፖርት ውስጥ አልተቀመጠም የተባለው እኛ ምናልባት ተጨማሪ የጥናት ዶክመንቶችንም ማግኘት ካስፈለገ እሱንም ልንልክ እንችላለን ግን በዚህ በኢትዮጵያ ታምርት ንቅናቄ ውስጥ ተዘግተው የተከፈቱ ኢንዱስትሪዎች ምን ያህል ናቸው የሚለውን ሜንሽን አድርገናል 179 የሚል እዛ ከዚህ በውጭ ያለውን የተፈለገ ነገር ካለ እንግዲህ ልናይ እንችላለን ዞሮ ዞሮ ቀደም ዶክተር ያነሳሽውን ለመደጋገፍና ውጤት ለማምጣት ካለ ቅን ፍላጎት የመነጨ ነው በለሽ ያነሳሽውን ነገር ልውሰደውና በዚህ ልክ ምንግባባ ከሆነ ልንግባባ እንችላለን ግን
ستيل يترددان نوي ميلو لاي ጥያቄዎች አሉ يترددان نوي ምናልባት እንግዲህ አንዳንዶቹ ነገሮች ወይ ቢሮ የሚያስፈልከው ነው ቋሚ ኮሚቴው መጥቶ እቺ ዶክመንት አለች ወይ እቺ ስራ አለች ወይ ሚለውንም ካውንት ማድረግ ካስፈልገ በዝርዝር ብታዩት ደስ ይለናል በጣም በዝርዝር ብታዩት ስለ ሰው ኃይል ስናወራ ስለ ፕሮጀክት ኦፊስ ስናወራ ስለ እንደ ኢትዮጵያ ታመርት ስናወራ እያንዳንዱ ነገር አንዳንድ ቦታዎች ላይ ተገኙልን ስንልም ተገይታችሁ ስራውን ለማየትም ትቸገራላችሁ እናንተ እንደገና በዚህኛው ስንመጣ ደግሞ አለግባባ እንላለን አብረን እኮ ሲምለስ የሆነ ስራ ለመስራት እንዲያመቸን አትሊስትኛ በሚንገኝባቸው ቦታዎች በሁሉም እንኳን ተገኙ ባንል አንዳንዶቹ ላይ ብትገኙ የበለጠ ክላሪቲ ለማያዝ ያግዝ ነበርና እሱን ብናደርግ ጥሩ ይመስለኛል እኔ አሁን የወሰድኩት እዚህ ውስጥ የጠቀሳቸዋቸው የሰራናቸው አሉ ልንሰራቸው የማይገቡ አሉ ማንቀበላቸው ያልናቸው ይሄንን በዝርዝር በጽሁፍ ለእናንተ መልስ እንሰጣለን አንድ ሁለተኛ ሪፖርቱ እኛ ያሰብነው ፕላን ሚኒስትሪ ባስቀመጠው ዋና ዋና ጉዳዮች ላይ የተመሰረተ ሪፖርት እንዲሆን ነው እየፈለግን ያለነው እናንተ ደግሞ ሂደቱን ግለጹልን ያላችሁት ሂደቱን እንገልጻለን ልዩነቶቻችን ይሄ ይመስላል በዚህ ምንግባባ ከሆነ ይመስላል ምክንያቱም አንድ ፔጅ ላይ እየመጣን ስላልሆነ አቶ መላኩና እንደ ቋሚ ኮሚቴ ሰብሳቢ አንዳንድ ነገር ማነስ እኛ ሂደት አንፈልግም መጀመር አላልንም ሂደት አይደለም ያልኩት የምትሰሩት ስራ ብዙ ስራ እየሰራችሁ ነው ለምሳሌ ስለ ሊንኬጅ እየተሰራ ነው ስለ ቆዳ እየሰራህ ነው ያወራኸው ማለት ብዙዎች እዚህ አሁን ያነሳቸው አሉ ስለ የሰው ሀብት ልማት ስትራቴጂ እየሰራችሁ ነው ይሄንን ቆያቶ ነግራhallo ይሄንን ማነሳላችሁ ሰብዬ ነው እየሰራችሁ ያላችሁት እኛ ሂደቱን ሳይሆን ኮር የሆኑ የጠየቅናቸውን ኢሹዎች እየሰራችሁ ያላችሁት እዚህ ሪፖርት ላይ አልተካተተም ሪፖርቱ ሂደቱን የጠቀሰው አብዛኛው ነገር ለምሳሌ አንዱ ከኢንዱስትሪ ከአግሮ ፕሮሰሲንግ ኢንዱስትሪ ጋር ተያይዞ 300 500 ሰው አተንዳርጓል 50 ሰው ፈቃደኝነት አሳይቷል 40 ሰው ጎብኝቷል 2 ሰው ፈቃድ ጠይቋል ሂደት ነው ይሄ የተገኘችው ውጤት አላሳየም አብዛኛው እንደሱ ነው ኪ ኢንዲኬተሮች ላይ ከኢምፖርት ሳብስቲቲዩሽን ጋር ከፎሬን ካረንሲ ጋር ከሰው ኃይል ስራ ፈጠራ ጋር አምስቶቹ ላይ በትክክል በቁጥር ተቀምጧል እሱ ተቀምጧል እሱ ላይ ልዩነት የለም ሌሎቹ ግን የተሰሩ ስራዎች ሲስተሙን ከማጠናከር አኳያ የተሰሩት እዚህ ጋር የተገኙት ሂደቶች ናቸው እነኚህ የጠየቅናቸው ትላልቅ ስራዎች የሰራችኋቸው ሪፖርታችን ውስጥ አልተካተቱም እሱ ነው እሱን አካትቱልን ብለን የጠየቅነው አሁንም የጠየቅነው እሱ ነገ ምን ጠይቀው እሱ ነው እንጂ እናንተ ጋር የሄድን ዶክመንት ለመቁጠር አይደለም ዶክመንት የሚያስቆጥረን አካሄድም አሰራርም የለም አንቆጥረውም ደግሞ ለምን ቆጥረዋለን ምን እንተረስታለን ከእናንተ ዶክመንት ጋር እኛ ምን ፈልገው የተሰሩ ስራዎችን ሪፖርት አድርጉልን እንወቃቸው አሁን እዚህ ጋር ያጣላን ያለው ማአት ምላሽ የሰጠናቸው ነገሮች እየተሰሩ ነው ግን አቶ መላኩ ምን ብሎ ነው የተነሳው ለእናንተ ሪፖርት ማይደረጉ ማይመጥኑ ከሆነ አናረጋቸው ማይመጥኑ ሳይሆን የጠየቅናቸው ናቸው ግን ያልተካተቱ እዚህ አሁን የጠቀሳችሁት ማስታወሻን እሺ እነሱ ይጠቀሱልን እነሱን እንወቃቸው ነገም ጥያቄያችን እሱ ነው አንዱ ያለያየን ያለው የፕላን ሚኒስትር ፎርማቱን አጽድቋል ሪፖርት ፎርማቱን እቅዱን አጽድቋል ከዛ የተለየ እናንተ ፎርማትም እቅድም ብትጠይቁ በአገር ደረጃ ሁለት ሪፖርት ሊኖር ነው ወይ ሁለት እቅድ ሊኖር ነው ወይ ሁለት ፎርማት ሊኖር ነው ወይ እሱ ያስቸግራል እናንተ መንግስት ያቀደውን ነው የምትወስዱት እሱ ነው የምትከተሉት ከሱ ውጪ ፎርማት ከሱ ውጪ ዲቴል ነገር ከሱ ውጪ መጠየቅ የለባችሁም የሚለው ክላሪቲ ይፈልጋል እንደኛ አቋም ያለን እኛ ቁጥጥር ስናረግ ትሬስ ለማድረግ ስራው ተሰርቷል ከተባለ የተሰሩ ስራዎች አዲሽናል መረጃዎች አብሮ ይሄ እንዲ ተሰርቷል ይሄ ውጤት ተገኝቷል የሚባለው ነገር ፕላን ሚኒስቴር አስቀምጦ ግቦቹ ላይ ነው
ፎሬን ከረንሲ ምን ያህል አመጣ ሰው ምን ያህል ተቀጠረ እንደዚህ እኛ ደግሞ እየጠየቅን ያለነው ፎሬን ከረንሲ ተገኝቷል ሰው ተቀጥሯል ግን ዘርዘር ተብለው የት ጋር እንደተቀጠሩ እንዴት እንደሆኑ እኛ ለክትትል ስንሄድ ትሬስ ለማድረግ በሚያመች መልኩ ቢሆን ዘርዘር ብል ስለዚህ እኛ ይሄ አቋማለን እንደ ምክር ቤታችንም ይሄ ዳይሬክሽን አለ ግን ሪኮንሲሊየሽን እንዲኖር ምንድነው እናድርግ የሚለው ካልቆቻችን ጋር እንነጋግራለን እሱን እናሳውቃችኋለን በሚለው بنوصد نوترو ميمسلين سلزي كزي غار تايزو إيهي كوني ريپورتو يالا چوت زي لاي اندگنات ارتن بدب دابي آتو ملاكو بالله بات نانتن بالله چوب بات لمسالي اندين دي بلند ايكن آن دي بچالانس زي نگرار چون مالتنا لمسالي يتزكا جو يامراج اندسري اكسپورت درشا لما سادك كبال درشا اكالاتكار بتافت سمي اسم من السند مسرد بكتا يمسر وسراوش بيتا قصو بلانت ايكنا اچو انان تدمو يسد اچون ملس كالكترونيكس اقل كروت غار بمهون يامراج اندسري يهايل فلاغوت يتمو الله سمي من التفرار موال بكتا يبنك انناك ايكدو كتازو كهو هارات بال درشا اكالاتكار يسم من السند لما فرم اكر تايزوال ይሄ ይሄንን ይመልሳል ወይ እዩትስ ኩብለን መድረክ ፈጥረን እያንዳንዱን አንብበን እኔ ሌላ ዶክመንት ላካችሁ ነው መሰለኝ እናንተ ቁጭ ባላችሁበት ይሄን እንዲመልሰጣችሁ አንዳንዱ በቂ ነው አንዳንዱ ጥሩ ነው አንዳንዱ ግን የሰጣችሁት ምላሹን አይመልሰው ኢንተርፕራይዝ ለማሳደግ ብድር የፕሮሰስ ያደረግን ነው የሚላለው እዚ አዳዲስ እንዴት ነው ምናጠናክረው ነባሮቹ እንዴት ነው አዳዲስ እንዴት ነው ምናስገባው ብለን ጠይቀናችሁ ብድር ፕሮሰስ ያያረግን ነው የሚል ተሰጠው ብድሩ ለሁሉ ይዳረሳል ወይ ምን አይነት ስትራቴጂ እንከተል የሚል ሰፊ ውይይት አድርገን እዚ ምላሾቹ ክፍተት እንዳላቸው ተስማምተን ወደ ኋላ ሄደን አይተን እንመልስላችኋለን ብላችሁ ነው ሄዳችሁት እዚው አዳራሽ ውስጥ ስለዚህ እኔ ከዚህ ሌላ ዶክመንት የላካችሁ መስሎኝ ነው ማለት ነው ስለዚህ እያንዳንዱን አሁን ወደ ኋላ እንመለስም ይሄን አይተናል ይሄ ደርሷል ከዚህ በኋላ መድረክ ፈጥረን ተነጋግረናል እናንተም ባላችሁበት አሁን እየፈራው ያለሁት የመካሰስና የመጣጣል እንዳይሆን ሌላ መድረክ የሚያስፈልገን ከሆነ በደንብ አርገን ያልተረዳነው ወይ እናንተ ያልተጓባነው ነገር ካለ ብናው ተነጋግረን ተስማምተን ሲሰማን ባለበት እንዲሁም ወጣችሁ እንዴት እንድትጠይቁናላችሁ ብለን እኔና ተመላከው ሻይ ቤት እንደው ቁጭ ብለን አንዳንድ ነገር ተነጋግረን ይሄን ወስደን እናይዋለን የቀረ ነገር ካለ ማንሰራውም ካለ እናያለን ብለን ስምምነት ላይ ደርሰን ይሄድ ነው ዛሬ የተስማማነው ነገር ነገ ላይ ስንገናኝ ምናፈርስ ከሆነ ኢንተንሽኑ ፖዚቲቭሊ አልተወሰደ ማለት ስለዚህ እኛ ሌላ ሞቲቭ የለንም አሁንም እንድተመላከው እንድትረዳልን እንፈልጋው ሌላ ነገር የለንም ዶክመንታችሁንም ለመልቀም አይደለም የሰራችሁትንም የቀረ ነገር አይደለም የሚያግባባ ነገር ቢሰራ እየሰራችሁ ያላችሁትን ያን ትልቅ ቢግሹ ማሳወቅ ፕሮሰስ ወይም ደግሞ ዲቴል ምክር ቤቱን የማይመጥን አይደለም የጠየቅናችሁን እየሰራችሁ ነው ግን አላሳወቃችሁ ስለዚህ የምትሰሩትን አሳውቁን ከዛ በተረፈ ሪፖርቲንጉና ፎ ይሄ ተደጋግሞ ሌላ ጋር የተነሳ ስለሆነ የፕላን ሚኒስቴር ያዘጋጀው የሪፖርት ፎርማትና በአገር ደረጃ የተዘጋጀው ፎርማት በምክር ቤት እንዳለ ወስደን ግን እንዴት ነው የምናደርገው ወይ ምን ማድረግ አለብን የሚለው እኛ እንደ ችግር የተነሳ ነው በእኛ ጋር እናነሳለን በዚህ መልኩ ቢታይ ጥሩ ነው ስለዚህ ፕሮሰስ አይደል እኛ ውጤት ነው የኛ እንደው ቶት መጨረሻ ኮንክሉዥናችን ይሄ ነገር ተሰራ ስቲል ህዝቡ ጋር ችግር አለ ያገልግሎት አሰጣጥ ችግር አለ የቢሮክራሲ ችግር አለ ኮራፕሽን ችግር አለ የጥሬቃ አቅርቦት ችግር አለ የሁሉም ችግር አለ እሱን እንዴት አድርገን ነው በጋራ ምን ፈታው እሱ ላይ ተፈቷል የሚል ውጤት ለውጥ አለ የሚል ሪፖርት እንዴት ነው ምናገኘው የሚል ነው ሐሳቡ ስለዚህ እንደሱ አይነት ከኪ ለማታዊ የተቀመጡ ግቦች ውጪ ሌላው ፓርት እንዳይጠየቅ ዝርዝር የሰራነው ነገር ሪፖርቱ ላይ አካተት ይችላል እዚህ ላብራራ ይችላልው የሚለው ነገር እኛ እናንተ ምታብራሩት እዚ አሳማኝ ከሆነና እዚ ወረቀቱ አሳማኝ ካልሆነ እናንተን የምታብራሩትን እየተቀበልን ከሆነ ሪፖርታችሁን በምታብራሩት መልኩ ኪ ኮሪኮር ይሆኑ ሾችን አካታችሁ ብትልቁልን ለኛ ጥሩ ስለሚሆን በዛ መልኩ ነው ስለዚህ ፋይናሊ ምን ንግባባ አይመስለኝም ይሄን አጀንዳ ሳንግባባ ተግባብተን ወደሚቀጥለው ብንሄድ ጥሩ ይመስለኛል
የተደረገበት ወይ ተንሽ ዶክመንት ለማድረግ ፈልጌ ነው ምክንያቱም ያው መነሻ ላይ ነበረን ነገርና አሁን ፋይናሊ ከሚኒስተር መስሪያ ቤቱ ስቀርብ ከነበረው የተመለከተው ነገር የነበረ የሪፖርቲንግ እና የኮሙኒኬሽን ጋፕ ይመስለኛል ከዛ ያለፈ ይሄን ያህል ቤዚካሊ ሳንግባባ ኮንክሉድ እንደሚያደርገን ሁኔታ ያለ አልመሰለኝም ስለዚህ ኮር ሚኒስተሩን ከመድረኩ እንደገለጹት ሜቢ ያንዳንዱ ዲቴይል ማቅረቡ አስፈላጊ እንኳን ባይሆን ይሄ ምላሽ የተሰጠባቸው ጉዳዮች ዋና ዋና ጉዳዮች ሪፖርቱ ላይ አንዳንድ ኪ ፖይንቶች ኢንዲኬተሮች የተቀመጡ አሉ አምስቱ የእናንተ ፕሮግራሞች ላይ ተቀመጡ አሉ ከዛ ባለፈም ደግሞ የተሰሩ ነገሮች አሉና እዚህ ጋር መተን ምን ሰማቸው ነገሮች አሁን መድረክ ላይ ምላሽ ሲሰጥ ሪፍሌክስ ይደረግ እናንተ ማብራሪያ ሲሰጡን ምን ሰማቸው በጣም ደስ የሚሉ ነገሮች አሉና ለምንናገር we are proud በቃ እንደ ሀገር ተስፋልን ከምንላቸው ተቋማት አሁን ኢንዱስትሪ ሚኒስተር ነው ኢንዱስትሪው ዘርፍ ላይ ያለው ነገር ተስፋ የሚሰጥ ነገር ነው ለምንናገር ስለዚህ እነዚህን ነገሮች አትሊስት በእናንተ ሌቨል እንኳን ባይሆን እንደ ምክር ቤት እውቀት ሊኖረን ይገባልኛ በሄድንበት ቦታ ላይ በመንገኝባቸው መድረኮች ላይ ህብረተሰቡን ጋር ስንኖርድ ጉዳዮች ስነሱ እነዛ ጉዳዮች ያሉበትን ደረጃ ማብራራት የሚያስችለን የእውቀት ያስፈልገናል እና ሙሉ ኢሜጅ ማያዛል አንዳንድ ጊዜ ያው በወራትም ስለምንገናኝ በሶስት ወር በኋላ ከስድስት ወር በኋላም ስለምንገናኝ እዛ መሃል ላይ ተቋሙ የሚሄድባቸው በርካታ ነገሮች እንደምኖሩ ተስፋ አደርጋለሁ ዴይ ቱ ዴይ የሚሰሩ በርካታ አክቲቪቲዎች ስለምኖሩ ማለት ነው ያን ሁሉ እንድናቅ ላይጠበቅ ይችላል ነገር ግን በእኔ እምነት እነዛ ነገሮች ሪፖርቱ ላይ በተወሰነም ደረጃ ከእቅድ ውጭም የተሰሩ ነገሮችን እቅዱም ላይ ቤዝ ተደርጎ የተሰሩ ነገሮችን ሪፖርቱ ላይ በዚህ መድረክ ላይ በሚቀርበው ልክ እንኳን ባይሆን ሙሉ ኢሜጅ አሁን ባልኩት ልክ ሊሰጥ በሚችል ደረጃ ሪፖርት ላይ ተካቶ ቢመጣ የሚል ኮሜንት ነው ያለው ያለኝ ማለት ነው እና ከመድረኩም ሚኒስተር መስሪያ ቤቱም ሲመልሱት እንደው ከተቻለ እንደው ሼፕ ያረኩ እንዳይሆን ሚስአንደርስታንድ ማድረግ እንዳይሆን ኢቨን ፕሮሰሱን ጭምር እናካታል የሚል አይነት ኮሚትመንት ያለ መስሎኛል ሳይ በዛ በልኩ ነው የተረዳሁትና ሶ እኔ የተግባባን ይመስለኝ የሰጣናቸው ኮሜንቶች ያው ሪፖርቶች ቀደም ፊድባክ በተለይ ሲመጡ ምናልባት ያ ቀደም ያልኩት የኮሙኒኬሽን እዚህ ጋር ደብዳቤዎች ያለ መድረስ በጊዜ ለኛ ጋር ያለ መድረስ ችግሮች ተፈጥሮ ሊሆን ይችላል ግን የተሰሩ ኦሬዲ በጽሁፍ እንኳን ባይሰጥ የተሰሩ ነገሮችን እኛ ምን ፈልገው ቀደም ያው ዶክተርም እንደተናገረችው ለአንድ አላማ ነው የምሰራው የሀገሪቱን አጠቃላይ ያው ወደ ዘርፋችን ስንመጣ ኢንዱስትሪ ዘርፍ ላይ ያለውን contribution ለሀገር አጠቃላይ ብልጽግና የራሱን አስተዋጽኦ እንዲያበረክት ማድረግ ነው በተለያየ አቅጣጫ እየሰራን ያለነውና ሶ እቅዶቹ እየተሰሩ ያሉ ከሆነ አሁንም ሰጣቸው ኮሜንቶች በጽሁፍ እንኳን ባይመጡ በተግባር አሁን ከተሰጠው ሪፖርትና ምላሽ እየተሰሩ እስካሉ ድረስ we are on the same page ቢል ሐሳብ አለኝ ነውላ ለምናል ስለዚህ ምናልባት መጨረሻ ላይ ክብር ሚኒስተሩ ኮንክሉድ ያደርጉበት እነዚህ ነገሮች እንሰራቸዋለን ኦሬዲ እየተሰሩ ያሉ ነገሮች አሉ ከፖሊሲ ጋር ታይዞ ፖሊሲ የሚፈታቸው የሚቀረጹ ስትራቴጂዎች እኛ የጠየቅናቸው አሰራር ስርዓቶች ሁሉ እዛውስ እንዳሉ ለመረዳት ይችላል ዶክተርም ስትናገር እኛ እንደውም የጠየቅነው 10 15 የሚሆኑ ናቸው ፖሊሲው ላይ ደግሞ ከ65 በላይ ኢኒሼቲቮች እና ሌሎች ስትራቴጂዎች አሉ የሚል ነገር ነው ያለውና ስለዚህ አሁን ቅድም ሚስ አርገናል ብለን ያልነውን በጽሁፍ እንመለሳለን ከተባለ በጽሁፍ እነዚህ ነገሮች በዚህ ደረጃ እየሰራን ነው እነዚህ ነገሮች ደግሞ በቅንጅት የምንሰራቸው ናቸው አዝርዋጅ ደግሞ ሌላ ተቃውሞ የሚመለከታቸው ጉዳዮች ናቸው ተብሎ በጽሁፍ እንሰጣለን ከተባለ ዘ ሴም ፔጅ ላይ ነን የሚል ሐሳብን ያለንና ሶ ይሄኛው መድረክ ሲንዘገው ግን በጥሩ መግባባት ላይ እኛም እንፈልግኔ በራሴ በኩል መረጃ አግኝቻለሁ በቂ መረጃ እንደ አንድ ቋሚ ኮሚቴ ነገር ግን የነበረብንን ደግሞ የችግሮች ደግሞ ይዘን መቀጠል ስለሌለብን በሚቀጥለው ደግሞ ያስተካከልን የነበሩብንን የኮሙኒኬሽን ጋፖችን ደግሞ እየሞላን ያስተካከልን የተሻለ ስራ እንሰራለን በሚል ኮንክሉድ ብናደርግ የተሻለ ነው ብዬ ነው ኮሜንት ማድረግ የፈለኩት አጥራስተያየት ያለኝ አንደኛ ጥያቄዎች ባይዘ ተመልሶልናል አቶ ታረቀኝ የመለሰው ጥያቄ አለ ብዙ ሰዎች ዶክተርም መልሶልናል ለምሳሌ ግንጅት ተጠየቅንና ከጉምሩክ ቴክኒክ ኮሚቴ አቋቋመናል አላችሁ
ይሄ ለኛ ምላሽ ነው ይፈልግነው እዚህ ውስጥ አለ ማለት ነው ከልማት አገሮች ጋር ምክር ቤት ፈጥረናል ተባለ ሌሎች ሌሎችም አሉ ስለዚህ ምላሹን አሁን ከሌሎች ሚኒስቴር ዴታዎች መለሱ አቶ መላኩ መለሱልኝ ከኛ ግን ምንድነው አሁን እዚህ ያለውን ጋር እኛ ይፈልግን ያለ ነው እንደ ሌላው ምክር ቤት ሳይሆን እንደ ኢንዱስትሪ ጉዳይ ቋሚ ኮሚቴ መረጃውን ኖሮን የን ኤኒዌር የሚያወራ መሆን አለብኝ የሚል ቋቋም አለኝ እኔ ዲቴል እንደ ሚኒስትሩ ወይም እንደ ዴታው ማወቅ ብቻ ባይሆንብኝ እኔ ስለ ኢንዱስትሪ የሆነ ቋሚ ኮሚቴ ወይም ምክር ቤት ሲጠይቀኝ መመለስ አለብኝ ለዛውን ኢንፎርሜሽን ኮ የጎደለንን በጥያቄ መልክ እየመጣ እንደ ጋፕ መቆጠር ያለበት አይመስለኝም ኦሬዲ በዚልክ ቢታይ ሚጎሉ ነገሮችን ተጨማሪም ተው እኔ አሁን እኛ ቀጣይም ከተጠሪ ተቋማት ጋር ደንቡ ላይ አለ ሚኒስቴር መስሪያ ቤቱና ተጠሪ ተቋማት ነው የሚለው እነዚህ የተጠሪ ተቋማት አካባቢ ያሉን እቅዶችን አመተን ቢናይ ብዙ ነገር በእቅድ በማየት ብቻ ይፈታል አሁን በርቺ በሪፖርት እንኳን ብቻ አይደለም ሪፖርቱ ከፎርማቱን ጠብቆ ከመጣ መረጃ ቀድሞ ስላለ አንድ ፔጅ ላይ የሆነ መስመር ሪፖርት ካገኘን ቆይ ይገባናል ስለዚህ የጋፑ በዚልክ ብንረዳና ቀጣይ ያሉ ነገሮችም በዚልክ አስተካክለን ከሄድን እኔ ትልቅ ክፍተት ተደርጎ ባይወሰድ ጥሩ ነው የሚል ታይጓቡ መግባባት ተን ተግባብተን መውጣት ነው ምክንያቱም ምን መሰላችሁ የማናውቀው ነገር ለማናውቀው ማቁ ሰዎች ሲቪል ሰርቪስ አሰልጣኝ ነበሩ ድሮ አቶ እዚህ ፌደራል ላይ መጥቷል ድሮ ደቡብ ክልል ነበሩ ስልጠና ሲቪል ሰርቪስ ሰልጥነው ሰልጥነው ሰው ኢምቢሲል አልገባ ብሎ ሁሌ ስልጠና ይሰጣልና ማላውቀው ነገር ለማላውቀው ማቁ ሰዎች ለማሳወቅ የሚል ነገር ሲናገሩ እስካሁን አስታውሳለሁ እነዛ እንዳይሆን እኛ አውቀን ትራንስ ባጓቡ እንዳስተላልፍ ስለሆነ የኛን ሴንስ በዚህ ልክ እናንተም ብትረዱ እናንተም የሰጣችሁን ነገር እኔ ጥሩ አርጋችሁ ብትወስዱ ጥሩ ነው የሚል ሐሳብ ስለላለኝ ጥሩ የበርካታ ጉዳዮች ተነስተዋልና አሁን በዚህ ልክ ሊጠቃለል የሚያስችል ነገር አለ የሚልነት የለኝ እኔ አንድ ሶስት ጉዳዮች ናቸው በመሰረታዊነት ጠቅለል ስናደርገው አንዱ የተነሱ ጉዳዮች ወይም በግብረ መልስ የተሰጡ ጉዳዮች የሚመለከቱንና የሰራናቸው ክቡር ሚኒስትሩም ሌሎችም ሲያብራሩ የሰራናቸው ጉዳዮች እንዳሉ ማየት ይቻላል በጣም በርካታ ጉዳዮች ማለት ነው ከተሰጡት ግብረ መልሶች ውስጥ በዝርዝር ሲነሳ የተሰሩ በጣም በርካታ ስራዎች አሉ ቀደም ክቡር የቋሚ ኮሚቴ ሰብሳቢም ዶክተር ሲያነሱት እንደነበረው ማለት ነው የተሰሩ በርካታ ስራዎች አሉ የተሰጡ ፊድባኮች በሪፖርት በዝርዝር ያለ መቀመጥ ወይም ደግሞ አሁን ሲብራራ ባለው መንገድ ያለ መረዳት ችግሮች ካልሆኑ በስተቀር በዝርዝር የተሰሩ ጉዳዮች እንዳሉ አንድ ብንወስድ ሁለተኛው የሚመለከቱን ከተቀረቡ ፊድባኮች ውስጥ የሚመለከቱን ግን በእቅድ ያልያዝናቸው ያልተያዙ እና ልንገመገሙበት የማይገቡ ጉዳዮች ናቸው ግን ፈንዳሜንታል አስፈላጊና ወደፊት መያዝ ያለባቸው ጉዳዮች አሉ በእቅድ ግን አልተያዙም ከዛ አኳያ ያልተፈጸሙ ጉዳዮች አሉ በዛ መንገድ በጣም በዝርዝር ቅድም የተነሳው ማለት ነው ሶስተኛው የማይመለከቱም የኢንዱስትሪ ሚኒስቴርና የተጠሪ ተቋማት ተግባር ያልሆኑ ቅድም ክቡር ሚኒስትሩ ሲያነሳ የነበረው ከወተት ከስጋ ከምን ጋር የተያያዙ ማለት ነው በዚህ መንገድ ከተረዳ ነው እኔ በሁሉም ጉዳዮች ላይ የተግባባን ይመስለኛል በእቅድ የተያዙ የፈጸምናቸው እና በማብራሪያ የተግባባንባቸው አሉ በሌላ መንገድ ደግሞ በእቅድ ያልያዝናቸው ግን ለኢንዱስትሪው መስፋፋት ለኢንዱስትሪው ማደግ ትልቅ አምቢሽየስ ሆነው የተነሱ ግን በእቅድ ያልተያዙና ያልተፈጸሙ ወደፊትም በአጭር ጊዜ አኳያ ችግሮቹ ማይቀረፉ ናቸው እነዚህን ወደፊት በሂደት በእቅድ የተያዙ አቅማችን የጎለበተ ሴት ሊሰሩ የሚችሉ እንደሆኑ ማየት የሚቻልበትና ሌላ ደግሞ ከተቋሙ ማንዴትም ተልእኮ መኳያ ውጪ የሆኑ ወደፊትም ለሚመለከተው ተቋም የሚሰጡ ጉዳዮች ናቸው ሲነሱ የነበሩትና እነዚህ ጉዳዮች በሪፖርት ፊድባክ ኢንዱስትሪ ሚኒስቴር እንደሚሰጥ ታሳቢ ተደርጎ በዚህ መንገድ የተግባባን እንደሆነ አድርገን ብንወስደው እኔ በሁለት ክፍተት ያለው ስላል መሰለኝ በዚህ መንገድ ብናየው የተሻለ አይሆንም ወይ የሚል ሐሳብ ስላለኝ
እኔ አጠቃላይ የተከበረው የምክር ቤት ቋሚ ኮሚቴዎች ለእናንተ ትልቅ ሪስፔክት ነው ያለን። እኛ ሪስፔክት ማድረግ አለባችሁ ለተባለው ምክንያቱም አንድ አላማ አንድ ተልእኮ አንድ ለአንድ ለህብረተሰብ ክፍል የምንሰራነን ስለዚህ በዛ አንደርስታንድ ቢደረግ ጥሩ ነው። ቋሚ ኮሚቴው የሚሰጠንን ፊድባኮች እንቀበላለን። ከዚህ በፊትም ተቀብለን ተዋይተን የተግባባንባቸው ናቸው። የተላከው ይመስለኛል ይሄ 6 ወሩ ከሆነ ከዛ በኋላ ይተላካል። ይሄ 6 ወሩ ከሆነ 6 ወሩ ላይ ተነጋግረን እንደገና ታይቶ ይተላካል እሱን ቼክ እናድርገው ማለት ነው። እዚህ ደርሶ መዝገብ ቤት ካለ ያልተላከ ከሆነ ቼክ እናድርገው። ነገር ግን አሁን ባደረግነው ውይይት የነበሩት ክፍተቶች የተሞሉ ይመስለኛል። ምክንያቱም ክቡር ሰብሳቢው እንዳሉት ስራዎች እየተሰሩ ናቸው። የተሰጡት ኮመንት ተወስደው አንዳንዶቹ ተግባራዊ እየተደረጉ ናቸው። ስለዚህ ይሄ የተሰራው ስራ ሪፖርት አልተደረገም የሚል ነው ያለው። የሪፖርቲንግ ኢሹ የኮሙኒኬሽን ባረርስ ነው የሚሆነው። ስለዚህ ኮሙኒኬት ከመደራረግ ሪፖርት ከማቅረብ ጋር የሚያያዝ ከሆነ እንያቸው። አሁን ፋይናሊ የተገባባንበት በቀረበው ኮመንት ላይ የኛ እየሰራናቸው ያለውን አሁን እዚህ የቀረብነው እየሰራን ነው ብለን እንላከላቸው። አንዳንዶቹ ከክልል አቋያ የመሬት ዝግጅት ከዚህ ከክልል ስልጣንና ተግባር ኃላፊነት ጋር የሚያያዘውን የክልል ስልጣንና ተግባር ነው ብለን እንጨምርበት። አንዳንዶቹ እዚህ የነበሩና ወደ ሌላ ሴክተር ሄዱት። አሁን ስጋና ወተት ተጠሪነቱ ለኢንዱስትሪ ሚኒስቴር ነው የነበረው። ነገር ግን በዚህ በ1263 አዋጅ ነው ወደዛ የሄዱትና ከአዋጁ ጋር ተያይዞ ወደዛ ሄዱትን ኃላፊነቶች ወደዛ እንደሄዱ ቢወሰድና ስለዚህ በቀረበው ላይ ተግባብተናል በሚለው ብንጨርስ ነው የሚሻለው። ምክንያቱም የተለየ አቋምም አልመጣም ያከራከረንም ኢሹ የለም። አሁን ምንድነው በጊዜ ፊድባክ አልቀረበም ባቀረብነው በሰጠናቸው ግባት ላይ ቶሎ አልመለሳችሁም አልደረሰንም የሚል ስለነበረ ነገር ግን እንዴት ተሰራ እንዴት ሄድንበት የሚለውን የተሰሩ ስራዎች ስላሉ በዛ ብናስተካክል ጥሩ ነው። ግን ለወደፊቱ አሁን ለምሳሌ ተሰርተው ሪፖርት ያላቀረብናቸው በጣም ማት ስራዎች አሉ። አንድ ለምሳሌ ኢንዱስትሪ ፓርኮች የልማት ተቋማትም ቢሆኑ የሀገራዊ ኢንዱስትሪውን የመከታተል የኢንዱስትሪ ሚኒስቴር ስለሆነ ከአዋሳ ኢንዱስትሪ ፓርክ ጋር ውይይት አድርገናል። በተለይ ከዚህ ከዛ ውስጥ ካሉ አጠቃላይ ማን በተገኘበት ንግድ ባንክ በተገኘበት መብራት ኃይል በተገኘበት ልማት ባንክ በተገኘበት ኢንቨስትመንት በተገኘበት ኢንዱስትሪ ሚኒስቴር በተገኘበት ፋይናንስ ሚኒስቴር በተገኘበት ውይይት አድርገን ችግሮች ተለይተዋል። ኮሚቴም አዋቅናል። ቴክኒካል ኮሚቴ ተለይቷል። አንዳንድ ችግሮች እየተፈቱ አንዳንድ ችግሮች ለአብይ ኮሚቴ ይቀርቡ ተብሎ ያደሩ ችግሮች አሉና ስለዚህ እንደዚህ መሳሰሉ በጣም ማአት ከወረቀት ጋር የሚያያዙ ስራዎች ናቸው ያሉትና ነገር ግን ከእናንተ መረጃ አቋያ አብይ የሆኑ ስራዎች ሪፖርት ብናደርግ ይጠቅመን ይሆን እንጂ አይጎዳን። ግን ከፕላን ኮሚሽን ጋር የተገባባ ነው 5 ጉዳዮች ናቸው ያሉት። አቅም ግንባታ፣ ኤክስፖርት፣ ኢምፖርት ሰብስቲቱሽን፣ ካፓሲቲ ዩቲላይዜሽን፣ የጥናትና ችግር ፈጂ ጥናትና ምርምር የሚሉ 5 ስራዎች ናቸው። እነሱ በውስጣቸው በጣም ብዙ ነገር ነው ያላቸው። በጣም ብዙ ኢንዲኬተሮች ናቸው ያላቸውና ከነሱ ጋር በዚህ ፎርማት ኮሙኒኬት እናደርጋለን። ከእናንተ ጋር ግን አብይ በሆኑ ጉዳዮች ላይ ኮሙኒኬት ብናደርግ ምንም ችግር የለውም። ግን እንወያያለን። ክብርት ያልሽውን አንድ አቋም ከተያዘ በዛ ኮሙኒኬት እንደረግ ከተባለ በዛ ኮሙኒኬት ይደረጋል። ስለዚህ እኔ የተለያየንበት ነጥብ
አልታየንም ተግባብተናል ጥሩ ውይይት ነው የሚያስባ አድጉ ባላሎ እኔ ምንም ዝም የሚያለያይ ነገር አላየሁም በእኔ እይታ ማለት እኔ ቀድም ክብር ሰብሳቢዋ ያስራር ስራት ያስራር ስራት ያሉ የደጋገሙ ሲናገሩ ነበርና ምንም ችግር የለም በጣም ብዙ ያስራር ስራት ከዘረጉ ሚኒስትር መስሪያ ቤቶች በጣም እንደውም የተሻለ ይሄን ቢይነው ወስደው ነው ያስራር ስራት እኮ በራሱ ሂደት ነው በነገራችን በራሱ ውጤት አለ ውጤቱ የሚለካው በመንደና በኤክስፖርት ኤክስፖርት ላይ ምን ኢምፓክት አመጣ ያስራር ስራት ነው ኢምፖርት ሳብስቲሽን ላይ ምን አመጣ የሥራ አድል ፈጠራ ላይ ምን አመጣ እንዳሙኛ እኮ ፖሊሲ ቀርጸን ነገር ግን ስትራቴጂ የሚቀዳው ከፖሊሲ ነው ስለዚህ እሱ እስከሚጸድቅ መጠበቅ የለብንም ይጸድቃል ብለን አስበን እንኳን እነዚህ ስትራቴጂዎችን ቀርጸናል እኔ አሁን በውጤት ላይ የተላየ ላይ እውነት ለመናገር ከተባለ ስኬታማ አመት ነው ያሳለፈ እንዴት በኤክስፖርት አፈጻጸማችን በኢምፖርት አፈጻጸማችን በሥራ አድል ፈጠራችን ሌላ ቀርቶ ክብርት ሰብሳቢ እንዲያውቁልኝ ፈልገው ለፈርኒቸር እንኳን ስትራቴጂክ እቅድ አዘጋጅተን ለዲተርጀንት ከውጭ እንዳይመጣ ፈርኒቸር ከውጭ እንዳይመጣ ጎማው ከውጭ እንዳይመጣ ለእያንዳንዱ ስትራቴጂክ ፕላን ሰርተን እንዳውም አሁን እኮ ፈርኒቸር ባን የተደረገበት ምክንያት ከዚህ ተነስቶ ነው በነገራችን ስለዚህ እኔ በእውነት እንደነጋገር ከተባለ ውጤት አላመጣችሁም ከተባለ ሰይ ይሄ ውጤት እናመጣለን ብላችሁ ነበር ይሄን ለምን አላመጣችሁ በዛ ላይ ብንወያይ ኦኬ በዚህ ላይ ፌል አድርጋችሁላል ፌል ያደረጋችሁበት ምክንያት ይሄ ነው ብላችኋል ይሄንን ደግሞ ታክል ለማድረግ ምን ስትራቴጂ አቀዳችኋል ቢባል ሰይ እኔ አሁን ብዙ የሚያለያየን ነገር የለም በጣም ሳክሰስፉል የሆነ ውጤት አስመዝግበናል በሁሉ ግን የአሰራር ስርዓት አንዘግረ አይታችሁ ከሆነ እኮ በሙሉ ስትራቴጂ የለም ስትራቴጂ የለም ስትራቴጂ እኮ ኤስኤምኤስ በራሱ እንዳለ የሆነ ውጤት ካላመጣ ራሱን ፕሮሰስ ነው በነገራችን ስለዚህ እንደዚህ ብንራዳ እኔ ክብርት ሰብሳቢዋም ሞቲቮን አቃለሁ በውስጧ ያለው የሚቃጠለውን ነገር አቃለሁ እኔ በቅንነት እንደሚናገር አቃለሁና በዚህ ተረዳርተን ከዚህ በኋላ የሪፖርቲንግ ችግር ካለ የኮሙኒኬሽን ጋፕ ካለ እሱን ወስደን አስተካክለን ብንሄድና ተግባብተን ብንለያይ ነው ጥሩ የሚል ነገር ያለኝ አመሰግናለሁ አራት ነገሮችን እንደው ከያሁን ካሉት አንዱ በተሰጡ አስተያየቶች ላይ እና ምክር ቤቱ በሰጠን አስተያየቶች ላይ ምናልባት ያልተቀበልናቸው እና ለስራ የማይመቹ ጉዳዮች ካሉ ለይተን የማሳወቅና ማሳወቅ ብቻ ሳይሆን ደግሞ ያን ያልተቀበልንበትና ለና ለስራ የተቸገርንባቸው ሁኔታዎች ግለጹ እዚህ ላይ ያለ ክላሪቲ ችግር ስላለ እሱ ማሳወቅ ነው እሱ እናደርጋለን አንዱ ሁለተኛው የብዙዎቹን ስራዎች ብናውቃቸው እኛም ኃላፊነታችን በተሻለ ሁኔታ ለመወጣትና ከሚመለከታቸው አካላት ጋርም ኮሙኒኬት ለማድረግ ይመቸናልና እነኚህ አምስቱ ነጥቦች ሳትታጠሩ ሌሎችን ተግባራት በዝርዝር አሳውቁ የሚል ነው ይሄ ከፕላን ሚኒስትሪ ጋር የሚደረገው ውይይት እንደተጠበቀ ሆኖ በእኛ በኩል ግን ዋና ዋና ምንላቸው ተግባራት ማካተት ችግር የለም ከአሰራር አኳያ ግን አንድ እቅድ አንድ ሪፖርት የሚል የጋራ መግባባት ላይ የተደረሰበት ጉዳይ ስለነበረ እሱም በእናንተ በኩል ክሊር አድርጉ የእናንተን የማወቅ ፍላጎት ለመመለስ እኛ መጻፍ ያለብን ነገር እንጽፋለን ችግር የለም ነገር ግን እዛ ላይ በቋሚነት የተቀመጠ ነገር ስላለ ስለተነሳ ነው እና ማወቅ እንፈልጋለን ስላለ ነው አቶ ዳውድ ስለነሳ አይደለም
ያንን የሚያስገነዝብ በሪፖርት ውስጥ መቀመጥ ያለባቸው ይካተቱ ይጣቀማሉ ምትሏቸው ነገሮች አካተው አይደለም? እኛ እስከዛ ድረስ የመሄድም ፕሮግራም ካላችሁ ደስተኞች ነን፣ ያንንም እንደግፋለን። ለም ዛሬ ከጨረስክ በኋላ በርግጥ አስተያየት ሰጣለሁ። መመላለስ እንዳይሆን አሁን ስለደከመን ቀጣዩን አቅጣጫ ወስደን እንላያለን። ግን እኔ አንድ ጥያቄ አቶ መላኩን ሊጠይቀው እስኪ አብሮ እንዲመልስልኝ። አቶ መላኩ እዚህ ሪፖርት ላይ ስብሰባ ያደረገውን ጽፏል። ለምሳሌ ከኦሮሚያ ክልል ጋር 500 ሰዎች ወይ 300 ሰዎች በተገኙበት ስላለው ፕሮሰሲንግ ኢንዱስትሪ ፓርክ ሰው አትል እንደ አዌርነስ ለመፍጠር ለፕሮሞሽን ይህን ያህል ሰው አተንድ አድርጓል፣ ይህን ያህል ሰው ፈቃደኝነት አሳይቷል፣ ይህን ያህል ሰው እገባለሁ ብሏል፣ ይህን ያህል ሰው እንዲህ ብሏል የሚል ጽፋል አይደለም? እሺ፣ ይሄን ከጻፍ እኛ እዚህ ላይ አሁን ያጨቃጨቀን ትልቁ የመጠየቅ ማንዴት አላችሁ ብለን ኦፈንድድ ያደረግ ነው። አንዱ ስትራቴጂ ቅድም አግባዱ ያለው ስትራቴጂ ምንስ ነው እንዳደለም ያለው ወስደን ማለት ነው። እሱን ምን ማለታችን እንደሆነ የምንገልጸው ግን ስለ ቅንጅት አንድ ሺ ጊዜ አውርተን ማአት የቅንጅት መድረክ ፈጥራል። ከአገር ውስጥ ገቢ ጋር ከሌሎች ጋር ቦርድ ሰብሳቢ ሆነ ማአት ነገር አድርጋል። ማአት ውጤትም ተገኝቷል። እጅግ በጣም ብዙ ሴሽኖችን ሪፖርት ስታደርግ በጣም ብዙ ጊዜ የአገር ቻሌንጅ ቅንጅት ነው ያለው ቅንጅት ላይ የተገኘው ነገር። ስለ ግብአት ሊንኬጅ ትልቅ ችግር እንደሆነ አንስተናል። አራቱም አምስቱም መድረኮች ላይ አንስተናል። እሱ ነው እንትን ያለው እሱ ዲቴል የመረጃ ምንድን ነው የእውቀት ችግር ጥማት ካላችሁ እሱን ለማርካት እንልክላችኋለን አይባልም። በእውነት አይባልም። እኛ እዚህ ጋር የተነጋገርነው ነገር እየሰራችሁ ያለ ነው። ማይነር የሆነ ነገር ፕሮሰሱን ሪፖርት አድርጋችሁ መጀር የሆነ ነገር ምናልባት መጀርና ማይነር እናንተ የመዘናችሁበት እና እኛ የመዘንበት ወይ ክፍተት ካለው እሱን ግን በጣም በተደጋጋሚ በየመድረኩ እነኚህን እሾች አንስተናል። ስለ ሌዘር አንስተናል። ሌዘር እየበሰበሰ ነው፣ እንደውም ከፋ ላይ በዚህ 30 ብር ይሸጣል፣ ሰፈር እያገማ ነው ምናምን ማአት ነገር ብለን ከሌዘር ጋር ተያይዞ ትልቅ እሾ ነው፣ እንደውም የእናንተ አንዱ ስትራቴጂ ነው ብላችሁ እሱ ሰርታችኋል። ሪፖርታችሁ አያካትትም። ኮንፈረንሱን ግን ሪፖርት አድርጋችኋል። ስለዚህ ለእናንተ ኪ እሾ መጀር እሾ ብላችሁ የለያችሁት ምንድን ነው? ክሪቲካሊ ለውጥ የሚያመጣ የተነጋገርነው ነገር እኛ የእውቀት ጥማት አይደለም፣ እንደ የማወቅ ፍላጎት ጥማት ሳይሆን በዘርፉ እየተሰራ ያለው ስራ አይታችኋል። እንትን ላይ ይሄ ምክር ቤት ሲቋቋም ሚዲያ ላይ ቀርበ ነበር፣ አይተህ እንደሆነ አቶ መላኩ ሚዲያዎች ሲጠይቁን የነበረው የውሸት ሪፖርት ነው የምትቀበሉት፣ የታለ መሬት ላይ እንደዚህ እንደዚህ ነው የሚሉት። እኛ የውሸት ሪፖርት አንቀበል። የተሰራውን ማትሪክ ሰርተን የተሰራውን ፕራክቲካሊ ወርደን አይተን አምነን ነው የምንቀበለው። ለምሳሌ ብለን የኢንዱስትሪ ሚኒስቴር አንስተን አይታችሁ እንደሆነ ሚዲያ ላይ ማለት ነው። እኛ ትረስቱ የለንም ማለት አይደለም፣ አልሰራችሁ ማለት አይደለም። የምትሰሩትን ስራ የመረጃ ጥማትም የእውቀትም አይደለም። ፐርሰፕሽን አንደርስታንዲንግ አወሳሰብ ትክክል አይደለም። የተወያየናቸውን ቢግ እሾዎች ሪፖርት የሰራችሁትን ሪፖርት አላረጋችሁም። ግብአት አልሰጣችሁም ብለን የምንጨቃጨቀውን ሪፖርት አላረጋችሁም። ማአት ነገር ሰርታችኋል። ፕሮሰሶችን ግን እዚህ ጋር ደግሞ አቅርባችኋል። ከዛ በኋላ ግን አሁን የምትወስድበት አግባብ እሱ ትክክል ስላልሆነ እሾዎችን በተነጋገር ነው ልክ ክሪቲካል መሆናቸውን አይተን ብናይ ጥሩ ነው። እኔ ወደ ቃላት እንትን እየገባን ስለሆነ ልጨርስና ከዛ በኋላ የሚባለው ነገር የሚባለው እኔ የተነሳሁት ማወቅ እንፈልጋለን የተሰሩትን ነገሮች የሚል ስለሆነ ይህንን እናሳውቃለን ነው እያልኩ ያለሁት። ወደ ሌላ ጸጉር ስንጠቃ ምንል ከሆነ ምንግባባ ይመስለኝ ትክክል አይደለም። ሁለተኛ ሜጀር ስራ ነው የኢንዱስትሪ የፕሮሞሽን ስራ ከሁለት ወር በላይ እየወሰደ በጣም ብዙ ፖቴንሻል ባለሀብቶች የተለዩበት ትልልቅ ባለሀብቶች እንዲገኙ የተደረገበት ውሳኔ ላይ እንዲደርሱ የተደረገበት ከውሳኔ በኋላም ሄደው ተጨማሪ ስራ እንዲሰሩ የተደረገበት። ምክንያቱም ትልልቅ ኢንዱስትሪ ፓርኮችን ገንብተን ውሳኔ ላይ ለመድረስ ባለመቻላቸው ምክንያት ክፍተት የተፈጠረበት የነበረ ነው። ይሄ መጠቀሱ በጣም ዲዘርቭ ያደርጋል። በቀደምም ሲዳማ ኒርሊ ወደ 100 የሚደርሱ ባለሀብቶችን ከስንት ዝግጅት በኋላ ወደ መተማመንና መግባባት ላይ እና ውሳኔ ላይ እንዲደርሱ ለማድረግ ተሰርቷል።
ይሄ የቀደም ሲባሉ የነበሩት የተሰሰረ የምናም ስራዎች የዴቱዴ አክቲቪቲዎቻችን ናቸው። ምክንያቱም ኢንዱስትሪ ሚኒስተር ይሄንን ነው የሚሰራው። ለምሳሌ በቅንጅት ከእያንዳንዱ ሴክተር ጋር የምናደርጋቸው ውይይቶች በተመለከተ ብዙ በየቀኑ የምንሰራቸው ስራዎች አሉ። ያንን ሁሉ ካፕቸር ለማድረግ ያስቸግራል። ይሄኛው ግን ትልቅ ሽፍት የሚያመጣ ስለሆነ እንደ ሜጀር ተግባር ስለወሰድነው እኛ ሜጀር ምንለው እናንተ ማይነር እኛ እናንተ ማይነር ብትሉት እኛ ሜጀር ምናደርገው ከሆነ አንድ ፔጅ ላይ ላንሆን ስለምንችል በዛ መንገድ ብንግባባ ጥሩ ነው የሚል ሐሳብ አለ። ሶስተኛው የፕላን ሚኒስትሪ ላይ ያለውን ሁኔታ ውይይት ይደረግበት። አሁን እያንዳንዱ ተግባር 0.5 0.25 1 ብራም ውጤት ተሰጥቷታል። እሷን ካላሳካም በስተቀር ከመቶ የመቶ መጨረሻ ሚኒስትር መስሪያ ቤቱ በሚገመገምበት ጊዜ የሚያገኘው ውጤት እኛ አሁን በዚህ በመነጋገርበት ሳይሆን ከነሱ ጋር ስምምነት በተደረሰበት 25 ውጤት የተሰጣቸዋሉ 10 የተሰጣቸዋሉ። ለምሳሌ እነኚህ 5ቱ ሁሉም እኩል አልተሰጣቸው። 5ቱ ተግባራት የሚባሉት ማለት ነው የመፈጸም አስፈጸም አቅም፣ ገቢ ምርት መተካት፣ የማምረት አቅም አጠቃቀም ማሳደግ፣ አዳዲስ ኢንቨስትመንት መሳብና የስራ ዕድል መፍጠር ተብሎ በእያንዳንዱ ተሰጥቷቸዋል። ከዚያ ደግሞ ዝርዝር የተቀመጡ ስራዎች አሉ። ስለዚህ ያንን ለመፈጸም ነው አሁን እኛ የሮጥን ያለነው ማለት ነው። ሌሎች ስራዎች ያንን እስከሚደግፉ ድረስ ነው የምንሰራቸው፣ ያንን ግብ ለማሳካት እስከሚደግፉ ድረስ። እና እዚህ ላይ ያለውን ሁኔታ እኛ ከምክር ቤቱ ጋር ጨርሰው ወደኛ የመጡ አድርገን ነበር ያሰብነው። ምክንያቱም ውይይት ያደረግነው ከዚሁ አዳራሽ ነው። ሚኒስትሮች፣ የህዝብ ተወካዮች ምክር ቤት ከፍተኛ አመራሮች ባሉበት፣ የፓርቲ ሰዎች ባሉበት የተነጋገርነው እንደዛ ነው። ስለዚህ እዚህ አካባቢ ላይ ያለው ኮሚሽን ካለ ብናጠራው ጥሩ ነው የሚል አስተያየት አለ። የመጨረሻው ሚስ ኮሙኒኬሽን ነገር እየታየ ነው። ይሄንን ቦልድሊ ማስተካከል የሚገባን ይመስለኛል በጋራ። ከዛ ውጭ ግን ፕራክቲካሊ ስራዎች ተሰርተዋል። እኔ በማኔጅመንት እኮራለሁ፣ በሰራተኞች እኮራለሁ። የተሰሩት ስራዎች በጣም ውጤት አምጥተዋል። ይሄ ማለት ግን ማኑፋክቸሪንግ ኢንዱስትሪ ላይ ያሉ ችግሮች ተፈተዋል ማለት አይደለም። ገና ብዙ መሰራት ያለበት መፈታት ያለባቸው ችግሮች አሉ። ነገር ግን በተሰሩት ስራዎች የተገኙትን ውጤቶች በተመለከተ የትኛውም ተቋም ላይ የትኛውም እንትን ላይ ሊታዩ ሊዳሰሱ የሚችሉ ስራዎች ናቸው እና በዛ በኩል ምክር ቤቱ እንደው ተጨማሪ ነገሮችንም ወርዶ ቢያይ የምለው የስራውም አካል ነው። አንዳንድ ጊዜ በሪፖርት የሚመጡትን ብቻ ሳይሆን ፕራክቲካሊ እነዚህ የሚባሉት ነገሮች ምን ላይ ናቸው ያሉት የሚለውን እኛንም ባሳተፈ መንገድ ወርደን ብናያቸው ጥሩ ነው። አንደኛ የፖሊሲ ሾዎቹ ነው ለመለየት ያመቻል። ሁለተኛ በትክክል የተሰሩትና ያልተሰሩትንም ለማወቅ ያስችላል። ቅሬታ ግን በማህበረሰቡ ዘንድ አለ። አሁን አንደኛ ቅሬታ የስራ እድል አልተፈጠረልንም የሚል ቅሬታ አለ፣ መመለስ አለብን። ሁለተኛ ኢንዱስትሪ አልተስፋፋም የሚል አለ፣ ይህን ቅሬታ መመለስ አለብን። ሶስተኛ አልፎ አልፎ ኢንዱስትሪዎች የሚፈጥሩት ብክለት አለ፣ መቀነስ አለብን። ባለባለሀብቶቹ በኩል ከግብአትና ከዚህ ከፎሬክስ አቅርቦት ጋር የሚነሱ ነገሮች አሉ፣ መመለስ አለብን። የመሰረተ ልማት ጥያቄዎች አሉ፣ መመለስ አለብን። ይሄ ያስቀመጥነው እቅድ ያንን ይመልሳል አይመልስም የሚለውን ግን ከእናንተ ጋር እየተነጋገር መስተካከል ያለባቸው ነገሮች እንዲስተካከሉና ፋይናል እንደርስበታለን ወደ አለው ግን እንደርስበት ሁኔታ መመቻቸት ያለበት ይመስለኛልና በዚህ ምክንያት ጥሩ ስለተስማማን ሌላ ነገር የለንም። ሁለት ነገር ብቻ። አንደኛው እኛ መነሻችን እውነት ለመናገር አሁን ሪፖርቱ ከቀረበ በኋላ ነው የምንላችሁ ብዙ ነገራችን ክሊር ተደርጓል። አሁን እዚህ ጋር የተገኘውንም እኛ ፕሮሰስ እያልን አይደለም። ይሄን ሪፖርት ካረጋችሁ ተደጋጋሚ ያን እኛ ግን የምንፈልገው እንድትረዱልን ውጤት ሂደት አይደለም። እናንተ ውጤቷን በአምስቱ ግቦች ነው ወይ በስድስቱ ግቦች ነው የምትለኳቸው? እኛ ደግሞ ውጤቶቹ ብዙ ስለሆኑ ሰፋ ይበል እሱ ለናሽናል ለተቀመጠው ዳይሬክሽን እንዳለ ሆኖ ግን ለምሳሌ ቅንጅት በመስራታችን ምን ውጤት መድረክ አይደለም እኛ የምንፈልገው። አሁን ተመሳሳይ ፔጅ ተመሳሳይ ቋንቋ ግን ተመሳሳይ አንደርስታንዲንግ እንዲ። ስለዚህ ቀጣይ የሚላኩ ሪፖርቶች እኛ የምንፈልገው ምን ሶሉሽን ፈታ ምን ውጤት አመጣ እሱ ይበቃል። እንደተጠበቁ ሆነው እነኚህ የተደረጉ ስራዎች ይህን ሰርተናል ከመባል ነው አሁን የሶስት ወር ሪፖርቱ ላይ እንደውም እኛ ግብአት ልንሰጣቸው የነበረው እና ውጤቱ ምን አመጣ የሚለውን ብትወስዱ አቶ መላኩም እናንተን ብትይዙልን። ሌላው ይሄ ሪፖርት ፎርማቲንግ ላይ እኔ ጋር አቶ መላኩ ጋር ብቻ ሳይሆን ሌላ ጋርም ስለተነሳ እናጥራኛ
عند أجر عند فورمات عند ريبورتينغ إنه إنديت كينيا كار ريكونسايلين نارجو يميقول لنا غير كله أديشنال دمو سنتايك أشوا كونفوجين بماي فتر مالكم من مني كاتت إنديت النادر كيميلون غير النادر ك يمج أرشاو بتنك أكرنا أشوا نقدر وشلا ريسبوند النارك أهون إنجري ليلا ينور الله تطارك إن بلوا إتشين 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 ملاش مدرك كفتن أتوملاكم بالله بتنك أكرنا الصادر سان إندوم زيان بيبا ዋናው ነገር ግን የተሰሩ ስራዎች ፕሮፐርሊ ሪፖርት ይደረጉ ፕሮፐርሊ ሪፖርት ስላልተደረጉ ሪፖርቱን ገቡና አዩት እስኪ ሪፖርቱ ላይ አሁን ገብታችሁ ታዩታላችሁ ሪፖርቱ ላይ በዚህ ተሆነ አይደለም ስለዚህ ይሄ እናንተ የምትነግራቸው ሲስተምን ቢሆን ሆኖ ኢንዱስትሪን መቀየር የሚችል ኮንትሪቢዩት ማድረግ የሚችል ዋጋ ያላቸው ነገሮች ስለሆነ እኛ ስናቅ ለኛ ወቀት እኔ አንድ ነገር ልንገራችሁ እናንተ እንድትረዱ ምፈልጉት እናንተ በጣም ብዙ እየለፋችሁ የውጪው አካል እናንተ እምትለፉት ናቅ ከነሱ ጋር እኩል አልሰራችሁም ብለው እንድንፈርጅ ይፈልጋል እኛ ደግሞ እናንተን ወግን እምትሰሩትን ስለምናቅ በየትኛው መድረክ ሄዱ በየትኛው መድረክ ሄዱ እምትሰሩትን ስለምናቅ በመናውቀው ልክ ዲፈንድ እናረጋ ለዛ ነው እንደ ምክር ቤትም ያነሳሉ በቂ መረጃ ይኑ የሚሰራው እኛ ተች ሳናረግ እየሰራችሁ ተች ሳናረግ እናልፍና መተን ግን ይሄን ይሄ እኮ ቢያረጉ ኖሮ በቂ መረጃ ቢኖር እንድንሰጣችሁ ነበር እናንተ ጋር እኮ እየተሰራ ነው ፓብሊክ ይጠይቀናል ሚዲያ እየተደበቀ ነው እንጂ እንደዚህ ይሉናል ስለዚህ እናንተ ጋር የሚሰራው ስራ ሙሉ ማውቅ ሙሉ ያረጋናል እናንተ ጋር እየሰራ ነው እናንተ ጋር የሚሰሩት እኛ ጋር ኮንፊደንስ አለን እዚህ ጋር የ11ዱን ቋሚ ኮሚቴ ሲገመገም እኛ ምን ጠይቁት ሄደት አይደለም እናንተ የሰጣችሁ ትግባት ምን ጥይት አመጣ እኛ እሱንም ክላሪቲ እንፈልጋለን ለምሳሌ የኛ ስግባት ብቻ ነው ውጤት ያመጣው የነሱ ኢፈርትስ የቱ ጋር ነው እንዴት ነው ተለይቶ መጀመር የሚደረገው ስለዚህ እኛ ፎከስ ብናረጋው ስርዓት ካለ ውጤት አለ ብለን ነው የምንነሳው ስርዓት ካለ ውጤት አለ ይሄን ዘርግቷል እንዴ እየሰሩ ነው ይሄን ዘርግቷል እንዴ እየሰሩ ነው ስለዚህ ቅድም ሀድቁ ለጠየቀው ምን ጋፓል ይሄ ምን ይሞላል ላልኩ አሁን ላሉ ችግሮች በሙሉ ኢንዱስትሪ ሴክተር ላይ ያሉ ችግሮች እኛ አሁን ሁለተኛው ስላይድ ላይ የምናቀርበው እነኚህ ቢሰሩ ኖሮ ችግሮቹን እየሞሉ ይሄዳሉ ችግሮቹን አንድ ሁለት ሶስት ብለ ትስስሩ ቢጠናከር የግብአትን ችግር እየሞላ ይሄዳል የቆዳም ይሁን የምንም እንደሱ ብለን ነው ስለዚህ ችግሮቹ የተለዩ ይታወቃሉ ከግብአት ጋር ከማኔጅመንት ጋር ከምናምን ጋር ነኝ ሲስተም እየተዘረጉ ያስራር ስርዓት እየተዘረጋ ሲሄድ እየሞላ የሚሄድ ነው የሚል ነገር ስላልን ስለ ኡቀስን ፈልግ በቂ መረጃ እናንተ የምትሰሩት ነገር ሁሉ ለኢንዱስትሪው ኮንትሪቢዩት የሚያደርገው ሁሉ በእኩል ደረጃ ላይ ስናቅ ከእናንተም ጋር ለመግባባት ለሌላው አካልም ኮሙኒኬት ለማድረግ እየተሰራ መሬት ላይ ያለውንም በኮንፊደንስ ለማሳመን ለኛ በቂ መነሻችን ነው ሌላ ምንም ኢንተረስት የለንም ስለዚህ ሩትን አይደለም አሁን መስራቻቸውና ሪፖርት ያረጋቸው ብዙ ጊዜ አመት ሙሉ የተጨቃጨቀንባቸው ግን እየተሰሩ ያሉት ነገሮች አሳውቁን ከፎርማቱ ጋር ያለችው ዘ ኦንሊ ኢሹ አጥርተን ኮሙኒኬት እናረጋችኋለን ከዛ በተረፈ አንደርስታንዲንግ ካለ እኔ መሰረታዊ ልዩነት የለውም የተስማማን ስለሚመስለኝ በዚህ ይሄንን ሴሽን ብንጨርስ ይምላል የመጨረሻው ግን አንድ ሐሳብ በልብ ይመጣ አሁን እናንተ ምስኪ ሪፖርቱን እነት ሪፖርቱን እኛ የገመገምንበት ወይ ለኛ ተደስተን አይደለም እኔ እንደውም አሁን አቶ መላኩ ክሊር አረገ እንጂ ነጥቦቹ ተሰጥቷልና እነኚህ አክቲቪቲ አይሆኑም ወይ ለካ ከፕላን ሚኒስተር በተቀመጠው ወድ ውጤት ተለክቶ ነው እንጂ ይሄን አመጣለው የግል ሐሳባችን ማለት ነውና እንግዲህ ቁጭ ብለን እሱ ላይ በደንብ ኦረንት ታደርጉናላችሁ ናሽናል የኮንሰንሰስ ላይ ተደረሰበት እያንዳንዱ አክቲቪቲ ሬት ሲደረግ የተሰጠበት ከፋይናንስ ከከስተመር ሰርቪስ ከተለያየ መልኩ ያመጣው እሱ ተደማሪ ሆኖ የሚፈልገውን ውጤት ለማስገኘቱ እንዴት ነው ፒክቸሩ የሚታየው የሚባለው ለኛም አልታየንም እናንተ በገባችሁ ልክ እኛን ታስረዱናላችሁ ስለዚህ ያሁኑንም አካታችሁልን እቅዱን አንድ ዙር አይታችሁ አሁን እኛም በጣም ስለደከመን ግማሽ ቀን ከዚህ በኋላ በሁለት ሰዓት ስለሚበቃ የሶስት ወር እቅዱን ሌላ ጊዜ ብናረግ ምን ይመስላል አሁን አልደከመንም